በጌታ በኢየሱስ ክርስቶስ ስም ፕሮግራማችንን እንጀምራለን። የጌታ እግዚአብሔር ጸጋና ሰላም ይብዛላችሁ። እንደምናችሁ? እግዚአብሔር ይመስገን። ክብር ለጌታ ይሁን። ክብር ለእግዚአብሔር ይሁን። ከእግዚአብሔር ቃል አንድ ስፍራ አነባለሁ እና ጸልየን ጌታ እናመልካለን እናመሰግናለን። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆነን፣ በዚያን ጊዜ አፋችን ደስታን አንደበታችንም ሐሴትን ሞላ። በዚያን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። እግዚአብሔር ታላቅ ነገር አደረገልን ደስም አለን። አቤቱ በደቡብ እንዳሉ ፈሳሾች ምርኳችንን መልስ። በልቅሶ የሚዘሩ በደስታ ይለቅማሉ፣ በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዶአቸውን ተሸክመው ደስ እያላቸው ይመጣሉ። ክብር ለጌታ ይሁን። እግዚአብሔር ምርኳችንን ይመልስልን። እኛ ደግሞ እንደመጣልን ቃል የኛም ድርሻ ነው። እናስመልሳለን። ማስመለስ ይጠበቅብናል። እግዚአብሔር ደግሞ ከኛ ጋር ይሆናል። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ከኛ ጋር ከሆነ መከናወን ይሆንልናል። እግዚአብሔር እንደ ቃል ይሆናል። እስቲ እንጸልይ። የእንደገና አምላክ የእንደገና አምላክ ምርኮአችንን መልስ። ዘመናችን አድስ። የእንደገና አምላክ የእንደገና አምላክ የእንደገና አምላክ የእንደገና አምላክ ምርኮአችን መልስ። ዘመናችንን አድስ። ምርኮአችንን መልስ። ዘመናችንን አድስ። የእንደገና አምላክ የእንደገና አምላክ የእንደገና አምላክ የእንደገና አምላክ ምርኮአችንን መልስ። ዘመናችንን አድስ። አቤቱ ምሕረት በእኛ ላይ ትሁን። ጌታ ሆይ በዚህ ማለዳ በጌታ በኢየሱስ ክርስቶስ ስም ወደ አንተ መጥተናል። ምሕረትህ ብዙ ነውና በምሕረትህ ታምነን በጌታ በኢየሱስ ክርስቶስ ስም በፊት ቀርበናል። በደል ኃጢአታችን ሁሉ በጌታ በኢየሱስ ክርስቶስ ክቡር ደም ከኛ ይወገድልን። አንጻን ቅዱስ እግዚአብሔር፣ ቀድሰን፣ እንደገና ጎብኘን፣ እንደገና አስበን። አቤቱ ምርኳችንን መልስልን። ቃልህ እንደሚል አቤቱ በደቡብ እንዳሉ ፈሳሾች ምርኳችንን መልስ። አቤቱ መልሰን፣ እኛም እንመለሳለን። አንተን እንፈልግሃለን።
ዛሬም ራሳችንን በፊትና ቀርባለን ጌታ ሆይ ሁሉን ተናችንን እኔንና ይህንን ጉባኤ በጌታ በኢየሱስ ክርስቶስ ስም ላንተና ቀርባለን ቅዱስ እግዚአብሔር ሁሉን ታውቃለህ እያንዳንዳችንን ታውቃለህ ጌታ ሆይ ወደ እያንዳንዱና ምርኮ ይመለስ ጌታ ሆይ መታደስ ይሁን ኃይል ይሁን ጌታ ሆይ የእንደገና አምላኬ የእንደገና አምላኬ የእንደገና አምላኬ የእንደገና አምላኬ ምርኮአችንን መልስ ዘመናችንን አድስ ምርኮአችንን መልስ ዘመናችንን አድስ የእንደገና አምላክ የፍቅር አምላክ የምህረት አምላክ የእንደገና አምላክ የእንደገና አምላክ የእንደገና አምላክ ወደ አንተ የሚመለሱን የምትቀበል ፍቅር ይሆንክ መልካም ይሆንክ ቸር ይሆንክ ርህሩህ ይሆንክ እግዚአብሔር ምረት ለዘላለም ይሆነ እግዚአብሔር ምርኮአችን መልስ ዘመናችን አድስ ምርኮአችን መልስ ዘመናችን አድስ ላታደርግ ላትፈጽም ቃል አትገባም አንተ ይሆናል ይሳካል እምነት አለኝ ባንተ ላታደርግ ላትፈጽም ቃል አትገባም አንተ ይሆናል ይሳካል እምነት አለኝ ባንተ ላታደርግ ላትፈጽም ቃል አትገባም አንተ ይሆናል ይሳካል እምነት አለኝ ባንተ እምነታችን ባንተ ብቻ ነው ጌታ ሆይ በማንነትህ በፍቅር በምህረት በቸርነት በታማኝነት በቃልህ ላይ ነው እምነታችን ላታደርግ ላትፈጽም ቃል አትገባም አንተ ይሆናል ይሳካል እምነት አለኝ ባንተ ህልውና መገኘት ያስጮኸኛል ጠዋትና ማታ አላቆም ማንኳኳቴ መገኘት እስኪ ሞላው ቤቴ መገኘት እስኪ ሞላው ቤቴ መገኘት እስኪ ሞላው ቤቴ ህልውና እስኪ ሞላው ቤቴ ህልውና እስኪ ሞላው ቤቴ ህልውና መገኘት ያስጮኸኛል ጠዋትና ማታ አላቆም ማንኳኳቴ መገኘት እስኪ ሞላው ቤቴ መገኘት እስኪ ሞላው ቤቴ መገኘት እስኪ ሞላው ቤቴ
እልውና እስኪ ሞላ ቤቴ እልውና እስኪ ሞላ አውቀ ባለው ጠረን ማዕዛ ይለያል ጌታ እርሱን ሳገኝ ረሳለሁ ምድር ላይ መኖሬን ላፍታ አውቀ ባለው ጠረን ማዕዛ ይለያል ጌታ እርሱን ሳገኝ እረሳለሁ ምድር ላይ መኖሬን ላፍታ እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰብ ናፈቀኝ ካንተ ጋር በመንፈስ መሰብ እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰብ ናፈቀኝ ካንተ ጋር በመንፈስ መሰብ እረፍት አልሰጣቸው ለዓይኖቼ ሽፋሽፍት እስኪያዩ የአንተን መገኘት ጉልበቴ እስኪዝ ይንበርከክ ደጅ ጥና ናፍቆቴ አንተ ነህና ፍስሐዬ ደስታዬ አመንታዬ መከታዬ ነህ አንተ ካለ ሁሉ እንዳለ ይሰማኛል ምንም እንዳልጎደለ ፍስሐዬ ደስታዬ ለኝታዬ መከታዬ አንተ ካለ ሁሉ እንዳለ ይሰማኛል ምንም እንዳልጎደለ ሰው በቃ ብሎ የገነዘውን ድንጋይ አትሞ የቀበረውን መቃብር ከፍተ ድንጋይ ፈንቅለ መግነዙን ፈተ በነፃ ለቀ በሕይወት ታኖራለህ ሰው በቃ ብሎ የገነዘውን ድንጋይ አትሞ የቀበረውን መቃብር ከፍተ ድንጋይ ፈንቅለ መግነዙን ፈተ በነፃ ለቀ በሕይወት ታኖራለህ ኦ ጌታ ስራ ድንቅ ነው ስራ ድንቅ ነው ስራ እጅግ ልዩ ነው እጅግ ልዩ ነው ጌታ ከአእምሮ በላይ አንተ ድንቅ አምላክ ነህ ኢየሱስ ታላቅ አምላክ ነህ ኢየሱስ ታላቅ አምላክ ነህ በከፍታ ላይ የምትኖር ከብረህ ኢየሱስ ታላቅ አምላክ ነህ ኢየሱስ ታላቅ አምላክ ነህ በከፍታ ላይ የምትኖር ከብረህ ለዘለዓለም ትኖራለህ ለዘለዓለም ትኖራለህ ለዘለዓለም ትኖራለህ አምላኬ ተዋጊ ነው አምላኬ ተዋጊ ነው አምላኬ ተዋጊ ነው
አምላኬ ተዋጊ ነው፣ ስሙም እግዚአብሔር ነው። ስሙም እግዚአብሔር ነው። በሰልፍ ጭቁ የበረታ እንደ እግዚአብሔር ያለ ጌታ፣ በሰልፍ ጭቁ የበረታ እንደ እግዚአብሔር ያለ ጌታ የሱስ ከፍ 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 ብለሃል። የሱስ በምስጋና ደግሞ ልቀሃል። ኧረ እንዳንተ ያለ ከቶ ማናለ። ኧረ እንዳንተ ያለ ቱሉ አንተን ያደንቁሃል ተዋበ ዜማ ስምክን ያከብሩታል። ከፍ ከፍ ብለሃል የሱስ በምስጋና ደግሞ ልቀሃል። እንዳንተ ያለ ከቶ ማናለ። ኧረ እንዳንተ ያለ ከቶ ማናለ። ኧረ እንዳንተ ያለ ከቶ ማናለ። እንዳንተ ያለ ከቶ ማናለ። ኧረ እንዳንተ ያለ ከቶ ማናለ። ክብር ለጌታ ለኢየሱስ ይሁን። ጌታ ኢየሱስ እንዴት ቸር ነው! እንዴት ፍቅር ነው! ራሱን የሰጠ ሕይወቱን የሰጠ ሲፈልጉት የሚገኝ ሲጠሩት የሚገኝ ማንንም የማያልፍ
ክብር ለጌታ ለኢየሱስ ይሁን። እንዴት ቸር ነው! እንደዚህ አለ፣ ሰላሜን እሰጣችኋለሁ። ክብር ለጌታ ይሁን። እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም። ክብር ለኢየሱስ ይሁን። እሱ የሚሰጠው ከሁሉ ይበልጣል። ሰላም ዋጋ ውድ ነው። የሰላም አለቃ እሱ ከሰጠ ግን ባለጸጋ ያደርጋል። ሰላም በሁኔታ አይመዘንም፣ በዙሪያ ባለው። ከሰላሙ ባለቤት እሱ ሲሰጥ ግን ክብር ለጌታ ይሁን። ሰላም ለእናንተ ይሁን ይበለን ጌታ። የሰላም አለቃ ይንገስ በዚህ። የሰላም አለቃ በኢትዮጵያ ላይ ይንገስ። ሰላምን ለኢትዮጵያ ይስጥ። ሰላምን ለተጨነቁ ይስጥ። ኢየሱስ ማይደፈር ሰላም አለኝ ኢየሱስ የሰጠኝ። መሰክራለሁ ለዓለም ሁሉ በፍራቻ በጭንቀት ላሉ በጭንቀት ላሉ። ማይደፈር ሰላም አለኝ ኢየሱስ የሰጠኝ። መሰክራለሁ ለዓለም ሁሉ በፍራቻ በጭንቀት ላሉ በጭንቀት ላሉ። የማይደፈር ሰላም አለኝ ኢየሱስ የሰጠኝ። መሰክራለሁ ለዓለም ሁሉ በፍራቻ በጭንቀት ላሉ በጭንቀት ላሉ። ወደምትገቡበት ቤት ስትገቡ ሰላም ለዚህ ቤት በሉ። ምክንያቱም ሰላም እናንተ ጋር አለ። የእናንተ ሰላም ለዛ ቤት ይጋባል። ክብር ለኢየሱስ። እናንተ ደግሞ እኛ ደግሞ የሰላም ሰዎች፣ አስታራቂዎች፣ ሰላም ከሰማይ ጋር፣ ሰላም ከጎን። ክብር ለጌታ ለኢየሱስ ይሁን። በብርና በወርቃች ያልተገኘለት ንጉሥ በስልጣኑ ያልተከሰተለት ጸጥታለሁ ውስጤ እረክቷል መንፈሴ። ሰላም አለኝ የማይደፈር ሰላም አለኝ ኢየሱስ የሰጠኝ። መሰክራለሁ ለዓለም በፍራቻ በጭንቀት ላሉ በጭንቀት ላሉ። የማይደፈር ሰላም አለኝ ኢየሱስ የሰጠኝ። መሰክራለሁ ለዓለም በፍራቻ በጭንቀት ላሉ በጭንቀት ላሉ። አልከፈልኩበትም ጎንበስ ቀና አላልኩም። ረጅም ጎዳና በእግሮች አልኳተንኩም። በነፃ አገኘሁት ከአምላኬ ታደልኩ። ሰላም አለኝ የማይደፈር ሰላም አለኝ ኢየሱስ የሰጠኝ። መሰክራለሁ ለዓለም ሁሉ በፍራቻ በጭንቀት ላሉ በጭንቀት ላሉ። ማርያምን ጌታ እንደዚህ አላት፣ መልካም እድል መርጣለች፣ ከእሷም አይወሰድባትም። እሱ ያተመው የጸናይ ሆኖ ይቀራል። ክብር ለኢየሱስ ይሁን። እሱ የሰጠው ማንም ሊነካው ሊወስደው አይችልም። ባለቤቱ እሱ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በስደት በግዞት ብቀመጥ አልፈራ፣ የባህር ምስጢር ሮጤ በቤቴ
ውስጥ ቢበዛ ሁሉ ሲፈራረቅ መንገዴን እንዳለቅ ሰላም አለኝ የማይደፈር ሰላም አለኝ ኢየሱስ የሰጠኝ እመሰክራለሁ ለዓለም ሁሉ በፍራቻ በጭንቀት ላሉ በብርና በወርቃች አልተገኘለት ንጉሥ በሥልጣኑ ያልተከሰተለት ጸጥታለ ውስጤ እረክቷል መንፈሴ ሰላም አለኝ የማይደፈር ሰላም አለኝ ኢየሱስ የሰጠኝ እመሰክራለሁ ለዓለም ሁሉ በፍራቻ በጭንቀት ላሉ በጭንቀት ላሉ አልከፈልኩበትም ጎንበስ ቀና አላልኩም ረጅም ጎዳና በእግሮች አልኳተንኩም በነፃ አገኘሁት ከአምላኬ ታደልኩት ሰላም አለኝ የማይደፈር ሰላም አለኝ ኢየሱስ የሰጠኝ መሰክራለሁ ለዓለም ሁሉ በፍራቻ በጭንቀት ላሉ በጭንቀት ላሉ ጌታ እንደዚህ ያለ ለኢየሩሳሌም ሰላምን ለምኑ ሰላም ለኢየሩሳሌም ይሁን ሰላም ለቃል ኪዳን ህዝቡ ይሁን የሰላም ዋጋው ትልቅ ነው የሰላሙ ባለቤት ሰላሙን ያትረፍርፍላችሁ ያብዛላችሁ የማይደፈር ሰላም አለ ኢየሱስ የሰጠኝ እመሰክራለሁ ለዓለም ሁሉ በፍራቻ በጭንቀት ላሉ በጭንቀት ላሉ የማይደፈር ሰላም አለ ኢየሱስ የሰጠኝ እመሰክራለሁ ለዓለም በፍራቻ በጭንቀት ላሉ በጭንቀት ላሉ በለቅሶ ዘር ዘርተን ነበረ በደስታ አጭለና መርኳችንን ተወስዶ ነበር ዛሬ ግን ተመልሷል ነዶ በነዶ ሆነናል በረከቱን በስቶልናል የህላረገው ጌታ ለዋለልን ውለታ ኖእን ዘምር በልልታ ነዶ በነዶ ሆነናል በረከቱን በስቶልናል የህላረገው ጌታ ለዋለልን ውለታ ኖእን ዘምር በልልታ በለቅሶ ዘርን ዘርተን ነበረ በደስታ አጭለናል መርኮአችንን ተወስዶ ነበር ዛሬ ግን ተመልሷል ነዶ በነዶ ሆነናል በረከትም በስቶልናል ይህን አረገው ጌታ ለዋለልን ውለታ ኖእን ዘምር በልልታ አንተ ሰላማችን ነህ እናመሰግናለን ስምንም ባርካለን ክብርን ሰጣለን በብርና በወርቃች አልተገኘለት ንጉሥ በሥልጣኑ ያልተከሰተለት
ጸጥታለ ውስጤ እረክቷል መንፈሴ ሰላም አለኝ የማይደፈር ሰላም አለኝ ኢየሱስ የሰጠኝ እመሰክራለሁ ለዓለም ሁሉ በፍራቻ በጭንቀት ላሉ ክብር ለጌታ ይሁን ሃሌሉያ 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 ጌታ ይባርካችሁ ቁጭ በሉ ክብር ለኢየሱስ ይሁን ሁላችሁንም እንኳን ደህና መጣችሁ እንላችኋለን ክብር ለጌታ ይሁን አምልኳችንን ቀጥላለን አሁን ደግሞ በመባ በአስራታችን በስጦታችን እናመልካለን ዲያቆናት ጋ እንጸልይና እግዚአብሔር እናመሰግናለን እግዚአብሔር ስም ይተባረከ ይሁን አምልኳችን ይቀጥላል ይህም የሚያንስ አምልኮ አይደለም በእግዚአብሔር ፊት ቆመን እግዚአብሔር ከሰጠን ከብዙ ጥቂቱን እንድንሰጥ እግዚአብሔር ይህን እድል ስለሰጠን እግዚአብሔር ስም ይተባረከ ይሁን የዘላለም ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜ እናመሰግናለን ስለነበረን ጊዜ ሁሉ በተለያየ መንገድ እግዚአብሔር አባቶች ስትናገረን ስትባረከን ለልባችን የሚቀር ለጉዟችን የሚሆን ለዘመናችን የሚሆን ነገር ስትናገረን ነበርክ እናመሰግንሃለን አሁንም እግዚአብሔር አምላካችን ነው በጌታ በኢየሱስ ክርስቶስ በመስጠት ደግሞ እናመልክህ ጊዜ ይሆናልና እግዚአብሔር አምላካችን ሆይ ከሰጠን ከብዙ ጥቂቱን እንደ ቃልህ ልንሰጥ እግዚአብሔር በፊትህ አለን ዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም የነን ስጦታ ደግሞ እንድትወደው እንድትያሸተው በኢየሱስ ክርስቶስ ስም እንለምናሃለን እግዚአብሔር አምላካችን ሆይ ይህንን ደግሞ እግዚአብሔር ሆይ መባችንን አስራታችንን ልዩ ልዩ ስጦታችንን ሰጣሃለን እግዚአብሔር ይህንን የሚሰጡ ደግሞ ወገኖቻችንን በኢየሱስ ክርስቶስ ስም እንድትባርካቸው መስጠት እየፈለጉ ግን እግዚአብሔር ሆይ መስጠት ያልቻሉትን በመስጠት እግዚአብሔር ሆይ የሥራ በሮችን በመክፈት እንድትባርካቸው እግዚአብሔር አምላክ ሆይ እንለምናሃለን እናመሰግናለን ይህን ደግሞ የሚሰበሰበው መባ እግዚአብሔር ሆይ ለቤት አገልግሎት ለወንጌል ስርጭት እንዲሆን እግዚአብሔር ሆይ ይህን ደግሞ የሚያስተዳድሩትን እግዚአብሔር ሆይ የቤተ ክርስቲያን መሪዎችን ደግሞ እንድታግዛቸው ለታመንከው ለአንተ አደራ አሳልፈን ሰጠን ሁሉም ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም ጸለይን አሜን ክብር ለጌታ ይሁን የቤተ ክርስቲያን ማስተዋቂያ እናገራለሁ በቫይበር ላይ ባስተላለፍነው መልእክት መሰረት ከዲሴምበር 16 እስከ 18 በቤተ ክርስቲያናችን የጾም ጸሎት ታውጇል ለ3 ቀን በእግዚአብሔር ፊት በጾም ጸሎት እንሆናለን
ሁለት ርዕሶች አሉ። አንደኛው በምስጋናና በንሳ ስላገባደድ ነው አመት በ2021 እግዚአብሔር በቸርነቱ ለዚህ ስላደረሰን እና ደግሞ በእግዚአብሔር ፊት ባሳየነው ድካም ስንፍናም የእግዚአብሔር ምረት እንዲሆንልን 2022 ደግሞ መጪው አመት እግዚአብሔር ባርኮ እንዲሰጠን የእግዚአብሔር ቸርነት ምህረት አብሮነት ምሪቱና ጸጋው በስቶልን በታደሰ ህይወት እግዚአብሔርን እንድናመልክ እንድናገለግል አመቱን ለእግዚአብሔር አደራ ሰልፈን እንሰጥበት ጊዜ ይሆናል። ሐሙስና አርብ በቴሌ ኮንፈረንስ ቅዳሜ ደግሞ እዚህ ተገናኝተን ከ7 ፒኤም ጀምሮ እንጸልያለን። እግዚአብሔር ይመስገን። ሌላ ዲሴምበር 24 አርብ የክሪስማስ ኢቭ ምሽት እዚህ እናከብራለን። ዲሴምበር 31 ደግሞ ኒው ኢየር ኢቭ እዚህ እናመልካለን እና ያው እንደተለመደው እናመልካለን በመስጋና አመቱን እንቀበላለን። የሚቀጥለው ሳምንት ለሁለት ተከታታይ ሳምንታት ትምህርት በወንጌላዊ አድማሱ ይሰጣል። የትምህርቱ ርዕስ መልእክትና መልእክተኛ የሚል ነው እና ሁላችንም ማስተዋወሻችንን ይዘን እንድንመጣ መልእክት አስተላልፏል። እግዚአብሔር ይርዳን ለመማርና ተግባራዊ ለማድረግ። እንግዲህ ጌታ እየሰራ ያለው ነገር እኛ ደግሞ ራሳችን ማዘጋጀት አለብን። እግዚአብሔር ይመስገን በመካከላችን ስላሉ እግዚአብሔር ስለሰጠን አገልጋዮችም ዛሬም ደግሞ ይገኛገለግለን የቤተ ክርስቲያናችን አገልጋይ ወንድማችን መንግስቱ እኔ ስንትሽ ነው ማለት ስንታየ ነው ክብር ለጌታ ይሁን። አሁን በቨርጂኒያ ህብረት ያገለግለን ያለው ብዙ ጊዜ ዚማ ታዩት በዛ ምክንያት ነው። የቤት ህብረትም ደግሞ አስተባባሪ ሆኖ ያገለግል እየሰራ ነበር። ብዙ ሰፊ ቅር ታቀዶ በፓንደሚኩ ምክንያት ያልፈጸምን ያልተገበር ነው አለና ከዛ ተቀንጭቦ ዛሬ አንዷን ፓርት እንደ እግዚአብሔር ፈቃድ ያቀርብልናል እና ለዛ እንድንዘጋጅ እግዚአብሔር ይርዳን። ጥሩ የቤት ህብረት ፕሮግራሞች እየተካሄዱ ነበር። በተለይ 3 ቦታ ጠንካራ የሆነ የሚወደድ ምነው ቶሎን ጀምር እያሉም ያሉ ነበር አሉ። አሁን በፓንደሚኩም የኛ ግሩፕ አላቋረጠም ነበር። በዙም ፕሮግራማችንን እየቀጠል የተወሰነ ገፍተን ነበር። ያው የቴሌኮንፈረንሱ ሲጀመር አቋረጠን። ያው ወንድማችን ዳጊ ነው ጥሩ አስተባባሪ አለን ኮሚቴ የሆነ እናሱ ለዚህ ለግሩፓችን ጥሩ መሪ ጥሩ አስተባባሪ ማግኔታችን በሌሎችም እንደዚሁ ጥሩ አስተባባሪዎች መሪዎች ነበሩ። አንድ ስንታየው ያዘው ግሩፕ ነበር። ወንድማችን ጋዲሳን ቤት ነበር። 3ቱም በጣም ጠንካሮች ጥሩ እየተካሄደ ነበሩ ነበር። ያ ነገር ለቤተክርስቲያን አንዱ ያገልግሎት ዘልፍ ቤተክርስቲያን ጠንካራ የምትሆንበት ፓርት ነው እና አሁን ፓንደሚኩ እንዴት እንደሚሆን ባናውቅም እኛ ግን ለዛ እግዚአብሔር አድርጎ የሚለን ነገር ለማድረግ መዘጋጀት በሚችለው መንገድ ደግሞ ያንን ማድረግ ይጣበቅብናል። ወንድማችን ስንታየው እኔ ሳውቀው አንድ ቀን ነው የተዋወቅኩት። አንድ ፓስተር ደግሞ ነገረኝ ስለሱ እንዴ ምን አገልግሎት እንደነበር። አንዱ አገልግሎት ፓርቱ በሰፈር ህብረት እንደሚያስተባብር ሰፊ ስራ በዛ እንደሰራ ነገረኝ። ከሱም ደግሞ በትንሹ ሰምቻለሁ እና የዛሬው ትምህርት ከልምድም እንደገና ደግሞ ከእግዚአብሔር ቃልም ለቤተ ክርስቲያናችን ጠቃሚ የሆነ ትምህርት እንማራለን ብዬ እናስባለን እና ለዛ በደንብ እንዘጋጅ ለተግባራዊነቱ።
እና እግዚአብሔር የተመሰገነ ይሁን። ጊዜውን ለእግዚአብሔር መንፈስና ለወንድማችን ስንታየው እሰጣለሁ። ጌታ በኢየሱስ ስም ሰላም ላችኋለሁ። እንደምን ከረማችሁ? ከዚህ ጸጥ ያለ ስለሆነ ይስማችሁ አይስማችሁ ምንም ማቀው ነገር የለኝም። ሲጃችሁን አሳዩኝ። ሲስማችኋል? ሳብሽ ይስማሻል? እሺ። እንደምን ከረማችሁ? ሁሉ ሰላም ነው? ጌታ ይባረክ። እንግዲህ እንደተነገራችሁ እንዴት አርጌ አስታርቄ ለዛሬውም ላላችሁበትም ነገር እንዴት አርጎ እግዚአብሔር ቃል እንደሚጠቅማችሁ ለወደፊቱ ደግሞ አሁን ቤተክርስቲያን ላሰበችው ለዚህ አገልግሎት ዘርፍ እንዴት አርጌ እንደማቀርብ ትልቁ ተግዳሮቱ እንዳልኳችሁ ከ2020 ጀምረን ይሄን አገልግሎት በሰፊው ለመስራት ብዙ ያሰብን ብዙ ያቀድን ነበርንና አልሆነም። ያልሆነበት ምክንያት ማብራራት አይጠበቅብኝም። ሁላችንም በዋሻችን ውስጥ በቤታችን ውስጥ ስለነበርን ነው። ይሄ አገልግሎት ዘርፍ ደግሞ መገናኘትን፣ መጠያየቅን፣ መጎበኛኘትን፣ መረዳዳትን፣ መደጋገፍን ምን የሚል ነው የሚጠይቅ ነው። ይሄ ካልተደረገበት ዝም ብሎ በቃል ብቻ የሚነበነብ አይደለም ወይንም የሚወራ አይደለም። ታዲያ እንደዚህ ሆነን እንግዲህ 2 ዓመት ሊያልፍ ነው። ቀጣውስ የሚመጣው ምንድነው? ይሄን በመናስብበት ደግሞ ሌላ ደግሞ ጠንከር ያለ ኮሮና መጣ ተብሎ ደግሞ ወሬው ይነፈሳል። አንዳንድ ሀገሮችም እየዘጉ ነው ይባላልና ለኔ ፈተና ነው። ይሄን እንዴት አርጌ ነው አሁን ለዚህ ህዝብ እንደዚህ አድርጌ ለዚህ ቤተክርስቲያን ማቅረብ የምችለው? ምክንያቱም ይሄ ተደርጎ ቀጥታ ወደ ምን የሚገባበት ሁኔታ ነው? ወደ ተግባር የሚገባበት ነው። እና እንዴት ነው የምናደርገው ብለናል። እንግዲህ ጌታ ይረዳናል። አሜን። ጥሩ ነው ድምጻችሁ፣ ግን እንደማነሳችሁ አይደላችሁም። ጌታ የተመሰገነ ይሁን። እስቲ ጊዜያችን እንዲባርክልን አንገቶቻችን ዝቅ አድርገን እንጸልይ። አሜን፣ ሃሌሉያ። የእግዚአብሔር ቃል ምን ይላል? ለተናጋሪም ለሰሚም ምን ይሰጣል? ጸጋን ይሰጣል ይላል የእግዚአብሔር ቃል። አሜን፣ ሃሌሉያ። ለምን ለተናጋሪም ለሰሚም ሃሌሉያ የሚሆን ጸጋ እግዚአብሔር አለው። ስለዚህ ጌታ ሆይ ለኔ ለምሰማው ጸጋህን ስጠኝ አብዛልኝ በሉት። ለሚናገረውም እንደዚሁ ምን ስጠው? ጸጋህን ስጠው። ሁሉ እዚህ የሚከናወነው ነገር ሁሉ በእግዚአብሔር ነው፣ በእግዚአብሔር መንፈስ ነው። በስጋ ብንወራጨው በእውቀት ብዙ ብንተረትረው ልብ ጠባይልም ወገኖቼ፣ የእግዚአብሔር የሆነ ነገር ግን እረፍት ይሰጣል፣ ቋጠሮን ይፈታል፣ ችግርን ያስወግዳል፣ ነቀፌታን ያነሳል። ሃሌሉያ። ለሁላችን እንዳመጣጣችን በሚገባን ቋንቋ የሚናገረን አምላክ አለ፣ መንፈስ አለን። ሃሌሉያ። ይህንን ነው የምንለምነው። ሰውን አይደለም ወይም ሌላ ኃይል አይደለም፣ የእግዚአብሔርን መንፈስ ነው፣ ኢየሱስን ነው። እንዲህ የሚል ተስፋ የሰጠን
በስሜ 2 3 ስትሰበሰቡ ምን እላለሁ? እኔ በመካከላችሁ ምን እላለሁ? እገኛለሁ ያለው። ሃሌሉያ! በአምልኳችን የተገኘልን አሁንም ቃሉን ሊያስተምረን ከጎደልንበት ሊሞላን ያጣነውን ሊሰጠን ከወደቅንበት ሊያነሳን የጣልነውን እንድናነሳ የሚያደርገን ነገር ሊሰጠን እግዚአብሔር ይችላል። አሜን። እግዚአብሔር አምላካችን ሆይ እንለምንሃለን፣ ወገኖችን እንደረዳህ ከዚህ በፊት የነበሩትን እንዳገስክ ይህን ጉባኤ እንደረዳህ ሁሉ እኔንም በመናገርበት ጊዜ እንድትረዳኝ እለምንሃለሁ። ድጋፊ አንተ ነህ፣ ረዳቴ አንተ ነህ፣ ምርኩዜ አንተ ነህ። ወገኖቼ አንተን ተስፋ አድርገው ይናገረናል፣ ያጽናናናል፣ ይገስጸናል፣ ይመክረናል ብለው መጥተዋል። በጌታ በኢየሱስም አንድም ነፍስ ሳትጎበኝ በቃልህ ሳትነካ እንዳትሄድ እጸልያለሁ። ጊዜያችን እኛነታችንን ሁሉ ለአንተ አሳልፈን ሰጠንህ። የሚዋጋን ክፉ ሁሉ በአየር ላይ በምድር በሰው በግዑዝ ነገር በእንስሳት ላይ ሆኖ ተግዳሮትን የሚፈጥር ስውልና ግልጽ በሆነ አቅጣጫ የሚገዳደረን የክፉ ኃይላት በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። አሜን። ተቃውሙት እስኪ። በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ሐሳብን የሚበትን ሐሳብን የሚበትን በጌታ በኢየሱስ ክርስቶስ ስም። ድካምን የሚረጭ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ በስሙ እንቀወማለን። ሐሳብህ እቅድህ ሁሉ በኢየሱስ ክርስቶስ ስም ይፍረስ። በኢየሱስ ክርስቶስ ስም ይፍረስ። አሜን። ጌታ ኢየሱስ ሆይ ጅጋር ገን እናመሰግናለን። ከፍ ከፍ በል። አሜን። በኢየሱስ ክርስቶስ ስም ጸለይኩ። ረሰጥቻለሁ። እንዳልኳችሁ እንግዲህ በብዙ ውጥረት የዛ ጊዜ ስልጣና ቢሆን ኑሮ ምን ቢሆን ኑሮ ምንም ችግር የለብኝም ቀጣርጌ እንትንለዋለሁ። ግን ለአንድነት ወይንም ለህብረት ጥሪ በሚል ርዕስ ይዤ ነው ማከፈላችሁ ያሉኝን ግዚያቶች። ያ ሰዓት ይሰራል ወገኖች? ይሰራል። እሺ፣ ሰዓት የለም ያዝ ነው። ምን እንዳልኳችሁ ለህብረት ጥሪ እንግዲህ ፕሮግራሙን ያዘጋጀችው ማናት ብያለሁ? ቤተ ክርስቲያን ናት። ለመሆኑ አንድነት ወይንም ህብረት ምንድን ነው? የቃሉ ፍች ምን ማለት ነው? አብላን ስንል ህብረት ማለት አንድነት፣ መተባበር፣ መስማማት፣ መቀናጀት ማለት ነው። ህብረት ማለት ምን ማለት ነው? አንድነት፣ መተባበር፣ መስማማት፣ መቀናጀት ማለት ነው። በአንድ አማኝ ወይንም አንድ ክርስቲያን ከእግዚአብሔርና ከሌሎች ምእመናት ጋር ምን እንዲያደርግ ይጠበቅበታል? ህብረት ማድረግ ይጠበቅበታል። ይህ የክርስቲያን የውዴታ ግዴታ ነው። ይህን ካላደረገ ሊያድግም አይችልም፣ ሊያሳድግም አይችልም። ስለዚህ ግንኙነቱ አንድ ክርስቲያን በምን ላይ የተመሰረተ ነው? በህብረት ላይ የተመሰረተ ነው ማለት ነው። ይህን ህብረት ለመመስረት ነው ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ወደ የት የመጣው? ወደ ምድር የመጣው። ምን ሆነው ያን ሁሉ ዋጋ ምን ያደረገው የከፈለው? ምን ለማድረግ? ሰዎችን ከእግዚአብሔር ጋር ለማስታረቅ። ጌታ ኢየሱስ የተባረከ ይሁን። ሰዎችን ከምን ጋር ለማስታረቅ? ከሰዎች ጋር ለማስታረቅ። ያ ብቻ አይደለም፣ ሰውን ከራሱ ጋርም ምን ለማለት? ለማስታረቅ። ኢየሱስ ክርስቶስ የመጣው ለህብረት ነው። ጌታ የተመሰገነ ይሁን። ይሄን ብቻ መፈጸሙ በቂ አልነበረውም። የሚገልማቸው አገልግሎቱን ሁሉን ነገር ከፈጸመ በኋላ ኢየሱስ ክርስቶስ በምድር ላይ የነበረውን አገልግሎቱን ሪፖርት ለእግዚአብሔር አብ አቅርቧል። እና
ሪፖርት ሲያደርግ በዛው በጣም አድርጎ አብን ያሳሰበበት ምክንያት ወይንም የጸለየበት ጉዳይ አለ። እስቲ እሱን ክፍል እናነባለን። በዮሐንስ ወንጌል ምዕራፍ 17 ገጽ 98 ላይ እንደዚህ ይላል፣ ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አለምንም። አንተ እንደላከኸኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱም ደግሞ በእኛ አንድ ይሆኑ ዘንድ እለምንሃለሁ። እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን ይሆኑ እንዲሆኑ እያለ ክፍሉ ይቀጥላል። ጌታ ኢየሱስ ክርስቶስ ስለ ህብረት ምን ያለበት ነው? አብን የለመነበት ነው። ምን እንዲሆኑ ነው የሚለው? እኔና አንተ ምን እንደሆን አንድ እንደሆን ሲያብራራው፣ እኔ በማን? በአንተ። ኦኬ። አንተ ደግሞ በማን? በእኔ እንዳለህ። እነሱም ደግሞ እንደኛ ምን ይሆኑ ዘንድ? እሺ አስቡ፣ ክርስቶስ በማን ውስጥ አለ? በአብ ውስጥ አለ። አብ በማን ውስጥ አለ? በክርስቶስ ውስጥ አለ። ስለዚህ አንድ ክርስቲያን እንዲህ አይነት ህብረት እንዲያደርግ ይጠበቅበታል። ከማን ጋር? ከወገኑ ጋር። እኔ ስለነዚህ ብቻ አለምንም። በጣም ግርም የሚለው ለደቀ መዛሙርቱ ብቻ አይደለም የጸለየው፣ እኔ ልካቸዋለሁ ቃላቸውን ሰምተው ምን ለሚሉት ሁሉ ይላል፣ ለሚያምኑት ሁሉ ብሎ ይናገራል። ስለዚህ እዛ ጸሎት ውስጥ እነማን አለን? እነዚህ ሰዎች የምኖቹ ናቸው? የመጀመሪያዎቹ ናቸው። እኛ ደግሞ በአሁኑ ጊዜ የምኖቹ ነን? የመጨረሻዎቹ ነን። ስለ እኛም ምን ያለበት ጉዳይ ነው? ነግሬያቸዋለሁ እኮ የጸለየበት ጉዳይ ነው። ህብረትን ቸል የምንለው ነገር አይደለም አይደለም። እንደው ዝም ብሎ ደግሞ በቃል የሚወራም አይደለም ህብረቱ። አንዳችን በአንዳችን ውስጥ ምን ማለት መግባት እዛ ድረስ ነው። ምክንያቱም ምሳሌ አድርጎ ያስቀመጠው የአብንና የሱን ምንድን ነው? አንድነት ነው። ምንን ነው? ህብረትን ነው። ህብረት ማለት ይሄ ነው፣ ትክክለኛው ህብረት። ይሄ ዝም ብለን አርቲፊሻል የምናረገውን ህብረት የምንንጫጫበት የምንልበትን እሱን አይደለም። እኔም ማዋራችሁ ትክክለኛውን የምኑን እውነተኛውን የመጽሐፍ ቅዱስን ህብረት ነው የምነግራችሁ። ስለዚህ አንድ ክርስቲያን ከቅዱሳን ጋራ እንዲህ ተዋህዶ እንዲህ ህብረት ፈጥሮ መኖር ይጠበቅበታል። ከላይ ብንጀምረው እንደውም በዓለም እንድታወጣቸው አይደለም፣ በዓለም ነው የሚኖሩት። ግን በዓለም ውስጥ እያሉ ከሌሎቹ ምን ያሉ የተለዩ እንዲህ አይነት ህብረት ያለው ድርጅትም ፓርቲም ሀገርም ብሔርም ምንም የለም። ይሄ ህብረት የሚገኘው በማን ውስጥ ብቻ ነው? በክርስቲያኖች ዘንድ ብቻ። ይህንን ነው የሚለው። እንግዲህ አስቡት፣ ኢየሱስ ክርስቶስ ይህንን ጸሎት የጸለየው ሁሉን ነገር ከፍሎ ከጨረሰ በኋላ ነው። ከሰጠኸኝ ይላል። እንደውም ሲያሳስብ አንድስ እንኳ ምን አላልኩም አላጎደሉም። እሱም በገዛ ፈቃዱ ሄደው ከጥፋት ልጅ በስተቀር ይላል። ማን የለም እዚህ ክፍል ላይ? ይሁዳ የለም። አስቡት እንግዲህ ሁሉን ነገር ፈጽሞ ስለ ህብረት በጣም ልቡ ያላረፈበት ስለና ስለ እናንተ ምን ያለበት የጸለየበት ጉዳይ ነው። ስለዚህ ህብረትን ቸል የምንል ሰዎች የክርስቶስን ድካም የደከመበትን ቸል እንደማለት እንደሆነ እነግራችኋለሁ። በደም አጠንክሬ እነግራችኋለሁ። እንደነገርኳቸው ክርስቲያን ከሰው ጋራ ወይ ከክርስቲያን ጋራ ከእግዚአብሔር ጋር ህብረት ዕለት በዕለት ማድረግ እንዳለበት ይነግራል። አንተ በእኔ እኔ በአንተ እንዳለሁ ሲል
እንደነገርኳችሁ ነው እሱ ክርስቲያኖችን ለማዳን የከፈለው ዋጋ አለ። ከክርስቶስ ጋር ያለን ህብረት በምን የተያዘ ነው? በፍቅር የተያዘ ነው። ስለሚወደን ነው ምንም እንለው የምንወደው አንዳችን ለአንዳችን ሁልጊዜ አንዳንድ ጊዜ እሱ አይደውልልኝም እንዴ እንላ በትንሿ በስልክ እንኳን እሱ አይደውልልኝም እንዴ እኔ ብቻ ነኝ እንዴ ሁልጊዜ እንዴ ከየት ነው የተማርነው? እሱ እኮ ያንን ሰጥቶ ነው ያሳየን። ምን ከተለው ከሆነ ከማንም ምንም ማለት የለብንም መጠበቅ የለብንም እሱ መስጠትን እሱ ማድረግን እሱ ማፍቀርን ካስተማረን ማንን ተከተሉ ነው የተባልነው? የኛ ምሳሌ ኢየሱስ ነው። ኢየሱስ እኔና እናንተን ለማዳን ምንም ያስቀመጠው መስፈርት የለውም። እኔ እናንተን ለማውደድ ምንም አይነት መስፈርት ማስቀመጥ የለብኝም። ይሄ ድሮ ከለመድነው አስተሳሰብ ውስጥ ስላልወጣን ነው። የእግዚአብሔር ቃል ምን ስላላለን ስላልገባን ነው። መቼም በዚህ ህይወት ውስጥ እነዚህ ግራ በተጋባ ጊዜ ቤት ህብረት ሊለን ነው ወይ ብላችሁ ነው? ኖ ህይወቱን ነው እየነገርኳችሁ ያለሁት። ይሄ አይመለከታችሁም። ዛሬ እናንተ አንወቀስበትም እ በቤታችን ምን ነው እንዲህ አይነቱን ህይወት እምንናፍቅ ሰዎች አይደለንም እንዴ? እንናፍቃለን እኮ መሆን አቅቶን ነው እንጂ እንናፍቃለን እኮ። የድሮውን ፍቅር እናስብ የለ እንዴ? ድሮ እንኳን እንደው ድሮ በእኛ እድሜ ያየናትን ቆየት ያለችውን ክርስትና እኮ እንመኛለን አይደል? እንናፍቀዋለን እኮ እንዳቅመኛ እንኳን ምን ያልናትን ያደረግናትን እንኳን እለት በእለት የእግዚአብሔር ቃል አድርጉት የሚለንን ቀርቶ ትንሽ እንኳን ያደረግናትን ህይወት ዛሬ ላይ እንናፍቃታለን። ከመናፈቅ አልፎ ጥግብ ማድረግ ይችላል እኛ ከተዘጋጀን። ጌታ የተባረከ ይሁን። እስኪ እነዚህን ነገሮች በሁለት መልኩ እንመልካቸው። እንዴት ነው የቅዱሳን ህብረት ሊመጣ የሚችለው? በዚህ እንደው በዮሐንስ ወንጌል ላይ ያለ በነገራችን ላይ በዚህ በአንድ ምዕራፍ ውስጥ 17 ሙሉን ብታነቡት አራት ጊዜ አንድ ይሆኑ ዘንድ ብሎ ጸልዩዋል። ለዚህ ነው ጸሎቱ ስለ ህብረት ምን ያህል ትኩረት እንዳለው ቁጥር 11 ላይ ብትሄዱ ምን ይላል? አንድ እንዲሆኑ በስምህ ጠብቃቸው ይላል። ቁጥር 11 ላይ ምን ይሆኑ ዘንድ? እሺ እንመልከት። ቁጥር 20 ላይ ሁሉም አንድ ይሆኑ ዘንድ። እንደገና እንሂድ ደግሞ ቁጥር 21 ላይ መሆኑ ነው መሰለኝ። 20 ላይ ነው ያኛው ያለው። ምን ይላል? በእኛ አንድ ይሆኑ ዘንድ ዓለም እለምንሃለሁ ይልና እኛም አንድ እንደሆን አንድ ይሆኑ ዘንድ ደግሞ ማለት ነው። በቃ አንድ ይሆኑ ዘንድ ብሎ በዚህ ክፍል ላይ አራት ጊዜ የተናገረው ንግግር። እንዴት ብለን ነው አንድ ምን ሆነው? እንደነገርኳችሁ በኤፌሶን ላይ የሚያነብልኝ ሰው አለ? 2:14-22 የሚያነብልኝ ሰው ኤፌሶን 2:14-22 የሚያነብልኝ? ያ 133 ገጽ እስካያ ሁለት እርሱ ሰላማችን ነውና ሁለቱን ያዋሃደ በዋጅም የተነገሩትንም የትዛዛትን ግሽሮ በመካከል ያለውን የጥል ግድግዳን በስጋው ያፈረሰ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር አሜን። እሺ ቀጥል። እንግዲህ ወዲህ
ከቅዱሳን ጋራ ባላገሮችና የእግዚአብሔር ቤት ሰዎች ናችሁ እንጂ እንግዶችና ምጻተኞች አይደላችሁም። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በርሱ ምንጻ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። እግዚአብሔር አምላክ ይባርክ። ጳውሎስ ለኤፌሶን ሰዎች ነው ይሄን የሚላቸው። እነዚህ ኤፌሶን ሰዎች ምን ተብሎ በአይሁድ የሚጠሩ ናቸው? አሕዛብ ተብሎ የሚጠሩ ናቸው። በአይሁድ ዘንድ ደግሞ እነሱ ደግሞ ምርጥ የማን ሰዎች? የአብርሃም ዘሮች ነን ብሎ የሚሉ ናቸው። ስለዚህ ክርስቶስ እኮ ቀድም እንዳልኩት የመጣው ምን ለማድረግ ነው ብለናል? ህብረትን ለመፍጠር ነው ብለናል። ማንና ማንን ለማስታረቅ? ሰውንና እግዚአብሔርን። ከዛስ ደግሞ ሰውና ሰውን። ስለዚህ በዚህ ክፍል ላይ በአጭሩ ጋሽ ወንድም እንዳነበበልን እንደተመለከት ነው የሚናገረው ስለ አይሁድና ስለ አሕዛብ ወይም ስለ ኤፌሶን ሰዎች። ግርም የሚለይ ነገር ቀርበው ምላሉት ምንን ሰበከ? ሰላም ሰበከ። ጌታ የተመሰገነ ይሁን። ርቃችሁም ላላችሁት ምንን ሰበከ? ሰው ሁሉ የምን ረሃብተኛ ነው? የሰላም። ይሄንን ሰላም በማን በኩል መጣልን? ክርስቶስ ለቀረብነውም ለሚሉት ርቀናልም ለሚሉት ለሚባሉትም ክርስቶስ ምን አደረገው? የጥልን ግርግዳ አፍርሶ ምን አደረጋቸው? ሁሉንም ወደ አንድ አመጣቸው። ሁሉም በሰላም ውስጥ የሚገቡ የማን ልጆች የሚሆኑ? የእግዚአብሔር ልጆች የሚሆኑ እኩል በምን የሚሆኑ? የእግዚአብሔር መንፈስ ማደሪያ ሆነው ምን የሚሉ? በክርስቶስ ብልት ሆነው የተገጣጠሙ በአንድ አካል ውስጥ የሚሆኑ የእግዚአብሔር መቅደስ አድርጎ ሰራቸው ማለት ነው። አያችሁት? ክርስቶስ የሰራው ትልቁ ስራው ይሄ ነው። አንድ የምንሆነው ማንም ምንም አንተ እንዲህ ነህ አንተ እንደዛ ነህ ልንባባል አትችልም። ጨዋ ነኝ ባሪያ ነኝ ወይንም ከዚህ ዘር ነኝ ከዚህ ነገድ ነኝ የተማርኩ ነኝ ያልተማርኩ ነኝ አጭር ነኝ ረጅም ነኝ ቀይ ነኝ ጥቁር ነኝ የሚባል ነገር የለም። ሁሉ በክርስቶስ ምንድን ነው? አንድ ነው። ጌታ ኢየሱስ የተባረከ ይሁን። የሰራው ስራ ማንም የማይሰራው ያንን ዋጋ ፈጽሞ ግን ምን ያደረገ? ሰርቶ ለእግዚአብሔር መቅደስነት ምን ያደረገ? ያዘጋጀልን ማለት ነው። ስለዚህ እሱ ስለ አንድነት ሲጸልይ አንድ ያደረገብን ምክንያት አንዱ ምስጢሩ ይሄ ነው። አንድነታችን በመካከላችን የሚለየን የሚከፍለን ነገር የለም። ሁላችን በሱ ፊት ምንድነን? እኩል ነን። በቅርብ ጊዜ በተለይ ብዙ አመት ቢሆነውም በተለይ ይሄንን 3 4 አመት ሰው ሁሉ በጣም ደስ የማንል ነበርን ኢትዮጵያኖች። እና ጥሩ አንነጋገርም፣ ብዙ እናወራለን፣ ብዙ እንበሰጫጫለን ምናምን። እና አንድ ሰው አገኘሁኝ ከኢትዮጵያ እንደመጣሁና እንደው ትንሽ ችግር ገጥሟል በቃ ግልጽ ላለማድረግ ማለት ነው። እና ከድሮ ከማውቀው ከመንፈሳዊነት ተርታ አይነት የመራቅ አይነት ስሜት አየሁኝ ማለት ነው። እና ዝም አልኩ 1 ጊዜ ዝም አልኩ 2 ጊዜ ዝም አልኩ 3 ጊዜ ዝም አልኩ 4 ጊዜ ነገሩ ጠናብኝ። ነገሩ ሲጠና የታገስኩበት ምክንያት ብሶት ነው ብዬ ነው። ሰው መንፈሳዊ ብሶት ከያዘው ግድላችሁም ትንቅንቅ አትያዙት፣ እለፉት። እሺ እለፉት፣ ታገሱት፣ ትንቅንቅ አትያዙት። ይሄ በእንዲህ ነው፣ ጥቅስም አትምዘዙበት። በቃ የምታውቁትን ይዛችሁ በወዳችሁ አድርጋችሁ በየዋህነት ምን በሉት ነው የሚለው። አቅኑት ነው አይደለም የሚለው። ለማቅናት በየዋህነት እንደ ሄርኩና ያው እንዳልኳችሁ ደግሞ ሰው አይደለም ትንሽ ነው ደስ ይለኝ። ተቆጣሁኝ ምላሹን ሳይሆን ነገሩ ትክክል እንዳለ አይደለ ከመንፈሳዊነት እንደሚያወጣ
ምክንያቱም እኔ ከዛ ሰው ጋር የተገናኘሁት በመንድን ነው? በመንፈሳዊ ነገር በክርስቶስ ፍቅር እንጂ በምንም የተገናኘን አይደለንም። በክርስቶስ ነው ማቀው ተለያየን ማለት ነው። እሱም አልተቀበለ እኔም ትክክል አይደለም ብዬ ተመላለስን ማለት ነው። መደዋል ጠፋ። አንድ ሳምንት ሁለት ሳምንት ሲሆን እኔ መረበሽ ጀመርኩ ማለት ነው። እና ደወልኩኝ አልተነሳም። ስራ ላይ ስለሆነ አብዬ ታውኩት ማለት ነው። እና ስልኩ ሲደወል በጣም ከደስታ በዛት። እኔ እኮ የተጣላ ይመስሉኝ ነበረ። ለእውነት እንባዬ ነው የመጣኝ። ምን ያልከኝ? አንተ የተጣላ ይመስሉኝ ነበረ። ኖ እኔ አልጣላ። ለራሴም ደግሞ ተቆርቆሬ መልስ ምን አላልኩም? አልሰጠውህም። አካሄድህ ትክክል አይደለም የሚል ነው እንጂ ሐሳብህን ነው እንጂ የተቃወምኩት ካንተ ጋራ ምንም። ምክንያቱም እኔ እኮ አንተን ያገኘው በክርስቶስ ፍቅር ነው። የክርስቶስ ፍቅር ከብሔር ያልፋል። አሜን ሃሌሉያ። የክርስቶስ ፍቅር ከሀገር ያልፋል። የክርስቶስ ፍቅር እኔና እናንተ የተገናኘንበት ከቋንቋ ያልፋል። የክርስቶስ ፍቅር ከጥቅማ ጥቅም ያልፋል። ስለዚህ ወንድሜ ሆይ በተናገርከው ንግግር ምንም ችግር የለብኝም። እማቀ በማን ፍቅር ነው? በቃ እንዳቅሜ ደግሞ የክርስቶስ ፍቅር ከሁሉ በላይ ነው። ሲፈልግ ማንም ያውግዘኝ። ከብሔር የበላይ ነው። ርፍ በሉት። ከቋንቋዬም በላይ ነው። ይህ እውቀት ድሮም ነበረኝ፣ አሁንም አለኝ፣ ወደፊትም ይዤው እኖራለሁ። ማንንም ማስረዳት አይጠበቅብኝም። የተገናኘንበት ከገባን የክርስቶስ ፍቅር ከምንም በላይ ያለፈ ነው። በወረደ ነገር ምን አንበል? አንጨቃጨቅ፣ አንጋጭ፣ አንገፋፋ። ከውስጥ የማይጠፋ ከህሊና የማይጠፋ ጠባሳ አንጣጣል። የተገናኘንበት እኔና እናንተ ክርስቶስ ነው። አሜን። የክርስቶስ ፍቅር ደግሞ አያጋጭም፣ ያስማማል እንጂ። ክርስቶስ የገባው ሰው ከሁሉ ጋር በሰላም ምን ይላል? ይኖራል፣ ይኖራል። መልእክቴ ይሄ ነው። በህብረት ይኖራል። በመለያየት አይደለም፣ በመገነጣጠል አይደለም፣ በመገፋፋት አይደለም። ሌላኛው ክርስቶስ የሚናፍቀውን አንድነት የሰጠብን ደግሞ እሱን እኔ ያነብላችኋለሁ። እዛው አንድ ገጽ እዛው አንድ ላይ አሁን ያነበባችሁበት ላይ ምዕራፍ አራት ላይ እንደዚህ የሚል ቃል አለ። ገጽ 74 ላይ ማለት ነው። እንግዲህ በጌታ እስር ከሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ ምን እላችኋለሁ? እለምናችኋለሁ። በትህትና ሁሉና በይዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ምን በሉ? ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ ከሁሉም በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ አብሎ ይናገር። ሌላው ክርስቲያንን አንድ የሚያደርግበት ነገር ተስፋው አንድ ነው። አሜን ሃሌሉያ። ሌላ ተስፋ አለ እንዴ? አንድ ተስፋ አለ። ጌታ ይመጣል። አሜን። ተስፋችን እሱ ነው። ጌታ ኢየሱስ ይመጣል። ወደ አዘጋጀልን ስፍራ ምን ይለናል? ይወስደናል። ለዘላለም በመንግስተ ሰማይ ምን እንላለን? ከዚህ የተሻለ ተስፋ ያለው አለ እንዴ? ወንድም አንተ ያለ ተስፋ ነው እኔም ያለኝ እንዴ? የተሻለ ተስፋ ይዘህ እኮ አይደለም። እኔ የተሻለ ተስፋ ይዤ አይደለም የምኖረው። ተስፋችን ምንድን ነው? አንድ ተስፋ ነው ያለን። አንድ የሚያደርገን አንዱ እሱ ነው። የሚያኗኑረን
ይሄን سنናውቅ ነው ይሄን سنረዳን ምን አለን አንድ ተስፋ አለ ደግሞ ምን አለን አንድ አካል አለ እኔ አካል ነኝ ምንል ከሆነ ተሳስተናል እኔ ብልት ነኝ ብልት ሁሉ በምን ተገጣጥሞ አካል ውስጥ ተገጣጥሞ ምን ይፈጥራል አንድ አካል ይሆናል የኛ አካል ደግሞ ማን ነው የቤተ ክርስቲያን አካል ማን ነው ክርስቶስ ነው አዎ እኔ ሞቅ ያለው እንደውሰደው እንዴ እኔ አይን ልሆን ግድ የለም ግን እኔ አይን ብሆን ጋሽ ወንድሙ ጆሮ ልኮን ትችላለ ሁሉ አይን ቢሆን መስማት ከየት ይመጣል ነው አይደለም ቢለው መጽሐፍ ቅዱስ ግድ የለም እንደ ማንነታችን እንደ ተገራጥመን አንድ አካል የምንሆነ ከዚህ የበለጠ ያለው ነገር የለም ስለዚህ አንድ አካል አለን ክርስቶስ ውስጥ ነው በዛኛው ምን ለመሆን የእግዚአብሔር ማደሪያ ለመሆን የምትሰሩ መቅደሶች ናችሁ ብሎናል አይደለም እየተገጣጠምን ሸክላ ተገጣጥሞ ወይም ሀገራችን እንጨት እና እንጨት ተገጣጥሞ መቅደስ እንደሚሰራው እኔና እናንተ የእግዚአብሔር ያው ማደሪያዎች ነን ተስፋችን ይሄው ነው አንድ አካላችን እሱን ምን እንገጣጠምበት ክርስቶስ ነው ስለዚህ ብረታችን በዚህ ምን ያለ መሆን አለበት ሂሳብ ውስጥ የገባ መሆን አለበት ስለዚህ አካላችን አንድ ነው እሱ ብቻ አይደለም መንፈሳችን አንድ ነው ክርስቶስን የተቀበለ ሁሉ የሚያርፍበት ማን ነው? መንፈስ ቅዱስ ነው። የተለየ መንፈስ ቅዱስ ያለው ሰው አለ? የለም። ያ መንፈስ ደግሞ በውስጣችን ካደረ በጎ በጎ ነው የሚያሳስበን። ምን ለያየው ሌላ ነገር ካደረፈብን። ግን አንድ መንፈስ አለን ይለናል። ሃሌሉያ። እስቲ እንደው በቀላሉ ነገር ጌታን አምነን የተጠመቅናል ማለት ሙሉ ወንጌሎች አይደለም? በማን ስም ተጠመቃችሁ? በአብ በወልድ በመንፈስ ቅዱስ ስንት ጊዜ ተጠመቃችሁ? አንድ ጊዜ። ምንም እነዚህ ናቸው ምንም ያደርጉን አንድ የሚያደርጉን። እሺ ስንት ጌታ አላችሁ? መጽሐፍ ቅዱስን የሚቀበል የሚያነብ ክርስቶስን እንደ ግል አዳኙ አርጎ የተቀበለ ስንት ጌታ አለው? አንድ ጌታ አለን። እንዴት ነው እኔ እንዲህ ዙሬ ከጋሽ ወንድሟ አጠገብ ምስጋና መደረደረው? አይሆንም። አንድ ጌታ እኮ ነው። እንዴት ነው እጃችን ዘርግተን የምናመልከው? ይሄ ምን ያደርገናል? ሳንወድ በግድ ወደ ምን ያመጣናል? ወደ ህብረት ያመጣናል። ጌታ የተባረከ ይሁን። አንድ አባት ሁሉ በሆኑ ሆነ አንድ አምላክ ደግሞ የሁሉ ምን አለ? አባት አለ። እኛ የተሰጠን የልጅነት ስልጣን እኮ አብ አባት ብለን ምን ጠራበት? የምን መንፈስ ነው የተሰጠን? የልጅነት መንፈስ ነው የተሰጠን። ማን ነው ዲቃላ የሆነ? ማን ነው ሌላ የሆነ? ሁላችን በክርስቶስ የማን ልጆች ነን? የእግዚአብሔር ልጆች ነን። እንዴ እህታችንን ወንድማችንን እንደምንወድ በስጋ ከዚህ ቀደም ነግሬያችኋለሁ። እርግጠኛ ነኝ 28 ወንድምና እህት አለኝ። ጌታ የተመሰገነ ይሁን። አንዱን ከአንዱ ለመለየት አልችልም። ወንድሞቼ እህቶቼ ናቸው። እንዲሁም እኛ አንድ አባት አለን። ይሄ ምን ያደርገናል? አንድ ያደርገናል ማለት ነው። ጥሩ እስቲ ክርስቶስን በዚህ ላይ ያለውን አስተምሮት እንተውና ሌሎቹ ሐዋርያቶች ምን ብለው አስተማሩ? ስለ አንድነት፣ ስለ ህብረት እስቲ ጳውሎስ ያስተማረውን እንመልከት። በፊልጵስዩስ ምዕራፍ 2 ላይ አሁንም አንድ ገጽ ገለጹና እንደዚህ የሚል ቃል እናገኛለን። በኢየሱስ ክርስቶስ ባሪያ የሆነው ጳውሎስ ይቅርታ ምዕራፍ 2 ላይ ይቅርታ ገጽ 178 ላይ በክርስቶስም አንዳች ምክር ቢሆን የፍቅር መጽናናትም ቢሆን የመንፈስ ህብረት ቢሆን ምህረት ርህራሄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ምን በሉ? ተስማሙ። አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ ብሎ ይናገራል። መልእክቶቹ ሁሉ በዚህ ላይ የተመሰረቱ ናቸው። ጳውሎስ ደስታዬ ፍጹም እንዲሆን እምለምናችሁ ነገር እንደው ሰርቪስ ስላለ ሞቅ ያለች ብልኮ ወይንም ደግሞ ገንዘብ ላኩልኝ አይደለም ያለው። ይኔ ደስታ አሜን
አረ ወገኖቼ ደስታችሁ ሰውና ሰው ሲዋደድ ይሁን። ሰውና ሰው ምን ሲል ሲስማማ ይሁን። በቃ የኔ ደስታ ሙሉ የሚሆነው ፍጹም የሚሆነው እባካችሁ ለምናችሁ አለ። እናንተ ጥሩ ክርስቲያኖች ናችሁ። በነገራችን ላይ በጣም የተወደዱ በህይወታቸው ጽድት ያሉ ሰዎች ናቸው እነዚህ የማን ሰዎች? የፊልጵስዩስ ሰዎች። እሱን የመሰረታቸው ግን የበለጠ ከዚህ በላይ እንዲሆኑ ደስታዬ ፍጹም የሚሆነው ምን የሚሆነው በምን ምክንያት ነው? እናንተ ስትስማሙ፣ እናንተ ምን ስትሆኑ፣ በህብረታችሁ ጥንክር ስትሉ፣ ያ ነው ለኔ ደስታ። እስር ቤቱ ነው የጻፈው ነው ሐዘኔን ምረሳው፣ ግርፋቴን ምረሳው፣ እስራቴን ምረሳው። እናንተ ወንጌልን የሰበኳችሁ በእውነተኛው መንገድ እግዚአብሔር በሚፈልገው ፈቃድ ሐሳብ ውስጥ ምን ስትሉ ነው? ስትሄዱ ነው። ይመስለኛል እንዳልኳችሁ ይች ቤተ ክርስቲያን ይህንን አገልግሎት ዘርፍ ለማደራጀት ለማነቅ ለምትፈልገው ይህን ፈልጋ መሰለኝ። ይቀጥልና አንድ ፍቅር አንድ ሐሳብም አንድም ሐሳብ ምን ይበለላችሁ ይሁንላችሁ። ተመልከቱ፣ አንድ ፍቅር አንድ ልብ ምንድን አንድ ሐሳብ። አንድ ሐሳብ ማለት በአንድ ፍቅር በአንድ ልብ ይሁንላችሁ ማለት አንድ ሐሳብ ማለት በአስተሳሰብ አንድ መሆን ሳይሆን አብሮ ለመስራትና አንዱ ሌላውን ለማገልገል ተመሳሳይ ዝንባሌ ማሳየት ማለት ነው ወገኖች፣ እንጂ እኔ ማስበውን ጋሽ ወንድሙ ፍርጥ ካላረክ ማለት አይደለም። የሚያወራው ክፍሉ ስለ ትህትና ነው። ይሄ ክፍል ስለ ትህትና። ስለዚህ አንድ ሐሳብ አንድ ፍቅር አንድ ልብ ይሁንላችሁ ሲል እንደ አንድ ሐሳብ አስቡ አንድ ሁኑ ማለት አይደለም። ግን አንዱ አንዱ ምን ለማለት ለማገልገል ለመጥቀም ምን ያለ እንዲሆን በዚህ አስተሳሰብ በዚህ ዓላማ ውስጥ የተሞላ እንዲሆን ነው የሚፈልገው እንጂ ኒ ማስበውን አንተ ማልሰብ አለበት ማለት አይደለም። ይቀጥልና በቁጥር 5 ላይ በክርስቶስ ኢየሱስ የነበረው ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይልና ምን አይነት አገላለጽ እንደሚጠቀም እንመልከት። እንደነበረ ይህ አስተሳሰብ በእናንተ ዘንድ ደግሞ ይሁን ይልና እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ይላል። ይቀጥላል። ሐሳቡን ነው ማካፈላችሁ። እናንተ ሙሉ ማንበብ ትችላላችሁ። ተመልከቱ፣ ስለ ትህትና ነው የሚያስተምረው ብያችኋለሁ። በክርስቶስ የነበረው ሐሳብ እናንተ ለአንድነት አሜን ለፍቅር ለአንድ ሐሳብ የምትሆኑት ማንን ምሳሌ ስታረጉ ነው? እክርስቶስ ውስጥ የነበረ ሐሳብ ለእናንተ እንደዛ ስታስቡ ነው። ክርስቶስ ያሰበው ምንድን ነው? እግዚአብሔር ሰውን ለማዳን ሲያስብ ማን ሄጄ አድናለሁ ብሎ ነው? አብላኪ እሺ፣ ክርስቶስ ማን ተላኪ እሺ፣ መንፈስ ቅዱስ ምን ነበር? ሰራጺ ነበር። የሁሉም ዓላማ የሁሉም ሐሳብ ምን ለማለት ነው? ሰውን ለማዳን ነው። እና እንደዛ ነው አይደለም እንለው? ስላሶች አንድም ሶስትም ናቸው አይደል እንደምንለው? በአካል ሶስት ናቸው፣ ምንም ሊቀላቀሉ አይችሉም። ክርስቶስ ክርስቶስ ነው፣ አብም አብ ነው፣ መንፈስ ቅዱስ መንፈስ ቅዱስም ነው። እኔና እናንተን ለማዳን ግን የተለያየ ሥራም ቢያደርጉ ሐሳቡ ግን አንድ ነው፣ ሰውን ለማዳን ነው። ስለዚህ እሱ በአብ ዘንድ ምን ሆኖ ሳለ ትክክል ሆኖ ሳለ እሱ የምን መልክ ይዞ መጣ? የባሪያን መልክ ይዞ መጣ እኛን ለማዳን። ስለዚህ እስከ ምን ድረስ የታዘዘ ሆነ ይላል? እስከ ሞት ድረስ። ማንን ነው የታዘዘው? አብን ነው የታዘዘው። ይውትላችሁ አንድ ዓላማ ካለን እንደው የለም ክብር ዙፋን ላይ ቁጥጥ ብለን አንተኛው ወረድ እኔ ልወረድ አንባባልም። እንደዛ አይነት ነገር በአምላካችን ውስጥ የለም። ከየት ነው ያመጣው? ከየት ነው ያመጣሽው? ከየት ነው ያመጣሁት? ህብረት የሚገኘው ራስን በመቆለል ሳይሆን
አንዳንድ ጊዜ ምን በማለት ነው? በማውረድም ነው። እስቲ እንደ ወረድ በሉ በፈጠራችሁ እንደ ወረድ በሉ እስቲ እንደ በክርስቶስ የነበረው ሐሳብ አሜን በእናንተ ውስጥ ይሁን። አሜን። የመዋረድ ዝቅ ማለት ወገኖች ዛሬ ለመውረድ የምንጨነቅበት የምንቸገርበት ነገር ነዘቅ ዝቅ ብንል ዝቅ አልንለት ሰው ከጊዜ በኋላ ሲገባው እንደናንተ የሚያከብረው ሰው የለም። ወደ ማስተዋሉ ሲመለስ እንደናንተ የሚያከብረው ሰው የለውም። አንድ ምሳሌ ልጠቅም። እኛ ጌታን እንደተቀበልን አካባቢ ዘመዶቻችን ትንሽ ከፋቸው ጴንጤ ስለሆነ እና አክስታችን በጣም ከፋችብን። በቃ ግንኙነት ማድረግ አትፈልግም። እንደ ድንገት ደግሞ ቀስ እያለ በተሰቡ ጌታን እየተቀበለ እየበዛን ሄድ። ጌታ የተባረከ ይሁን። ከዛ አንድ ወንድሜ ጌታን ተቀበለና በተቀበለ በሶስተኛ ቀኑ ሞተ። እንግዲህ ብዙ የኖሩት ነው ወንጌላዊ አድማሱ ናቸው። እኔ እስተማቀው ድረስ ደሴ ሙሉ ወንጌል በተመሰረተችበት ጊዜ የቀብር ቦታ እስከምታገኝ ድረስ ሰው አልሞተባትም። እርግጥ ነው ወንድም አድማሱ አይሞቱም ነበር። ምክንያቱም መቀበሪያ ስለሌለ ምን አይሉ አይሞቱም። ለእውነት ይሄን ተአምር አይቻለሁ። ስም አልጠራም እንጂ አንዳንድ ቤተክርስቲያናቶችም አይቀብሩንም ነበር። ስም ግን አልጠራም። ቀብር አላቸው ግን አይቀብሩንም። ኦርቶዶክስ አይደለም ማን አይደለም ያልኳቸው ሌላ ቤተክርስቲያን አይቀብሩንም። ስለዚህ እኛ አንሞትም። አልሞቱም። እኔም በደረስኩበት ጊዜ አልሞትም። እና ቀብር ይሰጠን ሲባል አንድ ቀልደኛ ሰው አለ ካሳባሪያው የምንለው ወይ ግሩም አለ። ምን አስበህ ነው ጋይ ፀሐዬ አለው። የቀብር ቦታ ማግኘት አለብን አለ። ወይ ጉድ ግድ ግደለኝ፣ እንደው ግድ ንግደለኝ፣ ግድ ሞትን መናፈቅ። አንተ ጌታ እስከሚመጣ ድረስ ቀብር ሳይኖር ብትኖር ምን አለበት? አረ እባካችሁ ጦሱ ተኔነ። በጣም የሚያሳዝነው ነገር መጀመሪያ የሞተው የኔ ወንድም ነው እና የቀብር ቦታ ተቀብለን የሚቀበርበትም ጠፍቶ የመናፈሻ ነው የሚመስለው። በጽድ በምን አጥሩ ምኑ ተሰርቶበት መናፈሻ ነው የሚመስለው። ቆንጆ ተራራ ስር ነው፣ ዘበኛ አለው፣ ምን አለው። እንደዚህ አይነት ቀብር የለም በአገሪቱ። እና ቀብሩ የት ነው ሲባል የለም፣ ጌታን አምኖ ነው የሞተው፣ እዛ ነው የሚቀበለው አለ። እኛ ቤት ነው የሞተው፣ ግን ጌታን የተቀበለው ሁለት ቀኑ ነው። በጣም ብዙ ላይፍ ያሳለፈ ሰው ጌታ ይረዳው። ለዛ ነው ቅድም ያልኳችሁ እንደው እንዳቅመኛ እንኳ ያየናት ህብረት ዛሬም ትናፍቀናለች ያልኳችሁ። በጣም አስቸጋሪ በጣም እንትን ከመሆኑ የተነሳ 21 ቀን ነው የታመመው። ቅዱሳን 21ንም ቀን ሙሉ 24 ሰዓት ቤት ይጸልዩ ነበር ጌታን እንዲቀበል። ስምኝታ ቤት ተኝቶ እነሱ ሳሎን 24 ሰዓት ይጸለይ ነበር። ጌታ ጸሎታቸውን ሰማ። ስንመሰክርለት ጆሮውን ይደፍነዋል። ጽፌ ስሰጠው ሌላ ጽሑፍ ነው የሚያነበው። ተስፋ የሚለው ካለ ተስፋ የለህም ብሎ ነው የሚያነብለት። አይኑን ይጋርደዋል። እና ኧረ ተው ስንታየሁ እንደምን አድርጌህ ነው ወይ ቤት ይውሰደኝ ይላል። እንዴት ተስፋ የለህም ብለህ ትጽፍብኛለህ? ያንን ሳያቋርጡ 21 ቀን ጸለዩ። አንድ ቀን 19ኛው ቀን ላይ ሰለሞን ታደሰ የሚባል ወንድም መጥቶ ያወራዋል። እንደዛ ጊዜ ለመጀመሪያ ጊዜ ጆሮውም ሰማ። ድንቆሮ አልነበረም። በቃ ዘጋው። ወደኛ ጋር ሲመጣ ዘጋው። አይኑ አያል ግን ሲፈልግ ይጋርደዋል። እና ሲያወራው ጸለየለት ማለት ነው። ጸለየለትና እንደዚህ መድኃኒት ጥይት እንዳይመታ ተብሎ ተቀብሮብሃል አለ። ይሄንን እኔ ወንድሙ አላቅም። የ19 ቀን ጸሎት 24 ሰዓት ጸሎት ምስጢሩን ዘከዘከው እና አዎ አለ
ጥይት እንዳይመቱኝ መዳን ይቀብረውልኛል እና ታሪኩን በደንብ ነገረው። ተገርሞ በቃ ኖርማል ሆነ። ጧት ላይ ቲሸርቱን ስንቀይር ደም ተነክሯል። እንዴ ይሄ ነገር ምንድን ነው ብለን ምኑ ደማ ብለን ከወዝ ከወገውስ ከዚህ ባለው አቅጣጫ ደም ሆኗል ቲሸርቱ። ከፍተን ስናየው ይሄ ስንጥቅ ብሎ እንዴት ነው ዶሮ አርዳችሁ ቂመኛ ነህ ቂመኛ አይደለህም ተብሎ እንዴ ስንጥቅ ሲደረግ ስራ ስሩት እዚላችኋል የደም ስሩ ልክ እንደዛ ሆኗል ስጋው። እዚህ ላይ ነው ይሄንን ያከላል እዚህ ላይ ነው የቀበሩለት። ግን ሚስጥሩ ጥይት እንዳይመታው ሳይሆን አንድ ውጭ አገር ሂዶ ተምሮ ድራግ እየወሰደ እንደው የነቀለ ሰው ይመጣል ለናቱ ለአባቱ አንድ ነው እና ወደ ኢትዮጵያ መጥቶ በቃ ሰውየው ነፈሱ ማለት ነው። እና ሰው ጠንቋይ ቤት ምናምን ይዘው ሲሄዱ ከሱ ጋር ኮኮቦ የገጠመ ሰው ካመጣችሁ እኔ አስተላልፈለታለሁ ብሎ ይጠይቃቸዋል። እሺ ሲፈልጉ እናቴ 10 ልጅ አላት እነዚህ አንድ ከመያጡ አልወራሩና ማለት ነው አንድ ብትገብር ምን አለበት። የሰይጣንን ስራ ነው መነግራቸው እንጂ የበተሰቦችን ክፋት አይደለም ብሎ ሲላቸው ኮኮብ ቆጠራ ይጀምራሉ ማለት ነው። ኮኮብ ሲቆጠር የማን ይገጥምላቸዋል? የሱ። እሱ ደግሞ በጣም የታወቀ ሀብታም ጋራጅ ያለው ጥሩ ተዳር ያለው የነበረ ሰው እና ጥይት እንዳይመታ ብለው ያንን ባገራችን ሱልስ ባዛውር አይነት የሚሆነውን ነገር ነው የቀበሩለት። ሰውየው ተዳሩን ፈታ። በቃ ዛሬ 10000 ብር ቢያገኝ ዛሬ 10000 ብሩንም 10000ዎቹ ብሎ ሰው ጋብዞ ጠጥቶ ነገ በዜሮ ነው የሚገኘው። ወንድም አድማሱ ያቀዋል ሊበናባ ተሚባልን ሰው ማያቀልም ደሴ ከተማ ኮምበልሻ ላይ አፉ ተፈቶ ምን ብሎ ጌታን ተቀበሎ በሁለተኛው ቀን ወደ አምላኩ ሄደ ማለት ነው። ምን ልላችሁ ፈልጌ ነው ያንን ሰው ለማዳን የክርስቲያኖች ህብረት ምን ያህል እንደነበረ ዛሬ እናፍቀዋለሁ ወገኖች እናፍቀዋለሁ። ዛሬ ከእናንተ ተጠብቀዋለሁ። እኔም ቢሆንልኝ እንደዛ ልሆንላችሁ ፈልጋለሁ። ይሁት መረዳዳት ገንዘብ ብቻ አይደለም። ይሁት መረዳዳት እንዴ አይደ እኛ እንደምናስበው አሁን አይምሯችን በተጠቀጠቀው አይነት ብቻ አይደለም። ህብረት የቅዱሳን ህብረት የክርስቲያን ህብረት እንዴ አይነት ነው። የሞተን እንኳን ወደ ምንም ያመጣ አሜን ወደ ምንም ያመጣ ወደ ህይወት የሚያመጣ ይሄንን በየትኛውም ሃይማኖት ድርጅት አታገኙትም። አንናቀው ክርስትናን እናክብረው ብንጠቀምበት ዓለምን የሚለውጥ ኃይል አለው። ያራከስ ነው እኔና እናንተ ያወረድ ነው እኔና እናንተ ነን። እንደውም እኮ የተባል ነው የኔ መሆናችሁ ጦሩ ፎቅ ላይ ተመላችሁ መስኮቱን ከፍታችሁ ሞቅ ያለ መዝሙር ዘምሩ ነው አይደለም የተባል ነው። በመናችሁ ነበር የተባል ነው በፍቅራችሁ ነበር የተባል ነው። እየተረዳዳን ነው እየገባችሁ ነው። ለእውነት እንፈልገው ይሄን ህይወት ጌታ የተባረከ ይሁን። ይህን ያህል ያመጣል የቅዱሳን ህብረት የቅዱሳን ጸሎት እኔና እናንተ የምንጠቀምበት። አሁንም ወንድም አድማሱ ምናልባት ሳባ ሰው ባለበት ማገልገል እንዴት ደስ እንደሚለኝ ምክንያቱም ጅብ የማያውቁበት አገር ሄዶ አጎዛን ጥፉልኝ ይላል። የሚያውቁበት የምትታወቁበት ስፍራ ማገልገል ትልቅ ነገር ነው። አለማየሁ የሚባል መካነ ኢየሱስ የሚያገለግልሽ ነው እና ዘመድ አለችው ሊጠይቅ ሲል እህቴን ያገኛታል። መንገድ ዳር ነው ቤቱ እንዴና ከባ ነገባ አሏል። የጾለት ምንጣፉ ምናምኑ አለ አስገባችሁ ማለት ነው አስገባችሁ እንደው ዘው ሰው ጋር ላስገባችሁ ያ አስገባችሁና ምንድነው ጾለ አዳር ጾለት ነበራችሁ እንዴ ምናምን ሲል አዎ አዳር ጾለት አይደለም ግን ወንድማችን ታሞ በቃ ጌታን እንዲቀበል እየጸለዩለት ነው ቅዱሳን እኛም እየጸለይን ነው አለችውና ግብት ሲል እጁም እግሩም እንዴ የተንቀጠቀጠው እንዴ ምን ነው ሲል አረ ዛሬ የጾለተ አዳር ኮዛ መካነ ኢየሱስ ነበርና ራአይ አይቼ በጣም ነፍሱ ልትሄድ ያለች ሰው
ቅዱሳን እየተጋደሉለት ጉዲው እንግዲህ የሚጸለይኛ ቤት ሙሉ ወንጌሎች እግዚአብሔር የሚያስቀጥተው ደግሞ የት መካነ ኢየሱስ ጸሎት ጓድ እና ምስሉ እሱ ነው አለ። ያየሁት ምስል እሱ ነው አለ። እንግዲህ ወስ ጌታን ተቀበለ ዘይ ጌታን ተቀበለ እንዴ እና ታጨበጭቡ ምን እንደናንተ የላችሁም እንዴ በጉባኤው ኦ ማይ ጋድ እና ጨብጭቡ አንዴ ትበሉ መባል አለባችሁ እንዴ? የጌታን ስራ እኮ ነው የምነግራችሁ። በቃ እናንተ ይባርክሻል ነው ማለት ነው የሚያስጨብጭባችሁ። ያደርጋል ይፈጽማል ነው ያደረገውን እኮ ነው የምነግራችሁ። እና በቃ ልጅ እና ታዲያ ምን ያንቀጠቅጣል? በቃ ጌታ ይመስገን የእናንተንም ጸሎት የኛንም ጸሎት ሰርቶ ሰውየው ጌታን ተቀብሏል። እንዲህ ነበረ ድሮም አቀው ማለት ነው። ከዛ ጊዜ ጀምሮ አሁን የማከፈላችሁን መረዳት ያኛውኛ ገኘሁት የዛ ጊዜ ነው። አንድ አምላክ አለ። አሜን። አንድ እምነት አለ። አንድ ተስፋ አለ። ከምን ጋራ? ከአብያተ ክርስቲያናት ጋር ኢየሱስ ክርስቶስን አዳኝ አድርገው ከተቀበሉት ጋራ በአብ ወልድ መንፈስ ቅዱስ በሚያምኑት ጋራ እኛ ሁላችን ምኖች ነን። ያን ጊዜ ነው ይህን መረዳት ያገኘሁት። ከዛ ጊዜ ጀምሮ የተፈታሁ ሰው ሆንኩ። እዛም ያለው መንፈስ አንድ ነው፣ እኛም ጋር ያለው መንፈስ አንድ ነው። ጌታ የተባረከ ይሁን። ጥሩ። ዛሬ እንግዲህ እንደነገርኳችሁ በቤተ ክርስቲያን ትንሽ ደቂቃ አለችኝ፣ እሷን ለመናገር ልሞክር። በቤተ ክርስቲያን ከዛሬ በበለጠ እስካሁን ባወራኋችሁ በበለጠ ፍቅር እንድንገናኝ፣ እንድንተሳሰር፣ ህብረት እንድናደርግ መጽሐፍ ቅዱስም ይነግረናል። በዕብራውያን 10:25 ላይ ምን ይላል? እንግዲህ በአንዳንዶች ዘንድ መገናኘት ምን እንደሆነ ልማድ እንደሆነ እንግዲህ እናንተም አብዝታችሁ ቀኑ በቀረበ ቁጥር ምን ማለት መሰብሰባችሁን ምን አታርጉት? አትተውት። ምንም ተፈጠረ ቅድም እንዳልኳችሁም ባንዲራውም መጣ ዘሩም መጣ ምንም ተለ ግድ የለም መሰብሰባችን ምን አንበለው አንተው። በክርስቶስ እኛ ምንድነን? አንድነን። የተገናኘንበት ከዛ ያለፈ ነው። ጌታ የተባረከ ይሁን። ስለዚህ ምን እናድርግ? እኔ ከዛ አልሄድም፣ እኔ ይሄንን አላደርግም፣ ይሄን ከዚህ ጋር አልቆምም የሚባለውን ነገር ምን እንበለው? እንተው። ቀኑ በቀረበ ቁጥር እንግዲያውስ የቀረበው ከዛ ጊዜ ይልቅ በጣም የቀረበው መቼ ነው ጋሽ ወንድም? ዛሬ። ምክንያቱም ውራው ላይ ያለ ነው እኛ ነን፣ መጨረሻው ላይ ያለ ነው እኛ ነን። የመጀመሪያዎቹ ናቸው እንደዚህ የተባሉት። ቀኑ ምን ብሎ ቀርቦ ሳለ ጌታ መምጫውን እኮ ነው። አሁን ምን እንበለው? አሁን ምን ብለን እንስበከው? ይሄንን ጥቅስ እንዲህ ባለ ጊዜ እኛ መዘናጋታችን በጣም የሚያሳዝን ነው፣ በጣም የሚያሳፍር ነው። ለመሆኑ እግዚአብሔር በየዘመናቱ መካከል ህብረታቸው እንዲጠነክር በብሉይ ኪዳን በአዲስ ኪዳን ምን አይነት ነገር ይጠቀሙ ነበር? አብላ ስንል በብሉይ ኪዳን ምኩራብን እንደ ተጨማሪ ነገር አድርገው ይጠቀሙ ነበር። እርግጥ የተጀመረው መቅደስ ከተሰራ በኋላ እግዚአብሔር ጋር እንስማማሉና ኃጢአትን ሲሰሩ ተው ሲሉ እምቢ ሲባሉ ምን ሲሉ እግዚአብሔር እንደተናገረው ለማን አሳልፎ ሰጣቸው? ለባቢሎን አሳልፎ ሰጣቸው። እና ናቡከደነጾር መጥቶ ጥርግርግ አድርጎ መቅደሱን አቃጥሎ አገሪቱን አፈራርሶ ወደ የት ይዟቸው ሄደ? ወደ ባቢሎን ይዟቸው ሄደ። እና እዛ ሲሄዱ ምን የለም? መቅደስ የለም። ስለዚህ ምንን ፈጠሩ? ምኩራብን ፈጠሩ። እና በምኩራብ እግዚአብሔርን ያስቡ ምን ይሉ ነበር? ህጋቸውን ያነቡ ነበር። ከምርኮም ከተመለሱ በኋላ መቅደሱ ስለፈረሰ ታቦቱም ስለሌለ ለመስራትም ትልቅ ተግዳሮት ስለነበረባቸው ቀጥታ ያንን ባህል ወደ የት ይዘውት መጡ? ወደ እስራኤል ሲመለሱ ያንኑ መቀጠል ጀመሩ ማለት ነው። ስለዚህ በየከተማው የተለያዩ ቦታዎች ምን ነበሯቸው? ምኩራቦች ነበሯቸው። ከዛ መቅደስም
ሰሩ። መቅደሱም ይያለ በተለይ መቅደሱ ያለው በይሁዳ ነው። በ11ዱ ጋ ግን ምን ነበራቸው የሚጠቀሙት? ምኩራብ ነበራቸው። እንግዲህ አይሁዶችም እንደዛው ስለነበሩ በክርስቶስ ዘመንም በብዙ ቦታ ክርስቶስ ያገለግል የነበረው ቤት ይሄደ ነበር በመኩራብ። መቅደስ አይደለም ምኩራቡ፣ ህግና ስርዓት አለ። ለምሳሌ 10 ጎልማሶች ከሆኑ ምኩራብ እንዲሰሩ ይፈቀድላቸዋል። ገብታችኋል? ህግና ስርዓት አውጥተውለት በስነ ስርዓት 10 ጎልማሶች ከሆኑ ምኩራብ ሰርተው በዛ መገብ። ቤቱ ትልቅ ሊሆን ይችላል፣ ትንሽ ሊሆን ይችላል። እና ስርዓት አለ፣ አለቆች አሉት። ደግሞ ምን አለ? መሪ አለ። መሪ ያለው አለቃ ነው የሚባለው። አለቃው ደግሞ ምንድነው የሚያደርገው? ልጆችን ያስተምራል። ምኩራቡ ላይ ደግሞ መስመኪያ ቦታ አለው። የክብር ቦታዎች መቀመጫዎች አሉት። በሳጥን ውስጥ ጥቅልል በብራና የተጻፈ ጥቅልል መጽሐፍ ይቀመጣል። እና ለአገልጋዩ ሲመጣ አለቃው ምን ይረጋል? ጥቅልሉን አውጥቶ ይሰጠዋል። ያንን እየመጣ ይነበባል ማለት ነው። እንደዚህ ያረጉ ክርስቶስ አገልግሎቱን ከሰበከ በኋላ ብዙውን ጊዜ ያገለግል የነበረው ቤት ነው። በምኩራባቸው እየሄደ ነበር። እንደው አንዱን ምኩራብ እንዴት እንደተጠቀመበት ላሳያችሁ። ዮሐንስ ማነው ሉቃስ ወንጌል ምዕራፍ 4 ላይ ገጽ 52 ላይ ፈጠን ብዬ ላንብበው። እኔ ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። በምን ኃይል? በቃ እቺ ለየት ያለች የምኩራብ አገልግሎት እንደም አማከፍላችሁ። በመንፈስ ኃይል ወደ ገሊላ ተመለሰ። ምናልባት በይሁዳ ነበር ማለት ነው። እርሱም በዙሪያው ባለችው አገር ሁሉ ዝናው ምን አለ? ወጣ። እርሱም በምኩራባቸው ያስተምር፣ ሁሉም ያመሰግኑት ነበር ይላል። በተለያየ ምኩራብ ምን ብሏል? አገልግሏልና ህዝብ ሁሉ ደግሞ ምን ይልበታል? ይደሰትበታል። ምክንያቱም ሌሎቹ እንደሚያስተምሩት አይደለም። እዚህኛው ላይ ግን አሁን ማካፈላችሁ ክፍል ላይ ግን በተለየ መንፈስ ነው የመጣው እና ወደ አደገበትም ወደ ናዝሬት መጣ። የተወለደበት አይልም፣ ወደ የት ባለበት፣ ወደ አደገበት ወደ ናዝሬት መጣ። እንደ ልማዱም የጌታ ልማድ ወደ የት መሄድ ነበር? ወደ ምኩራብ መሄድ ነበር። እቺን ያዙልኝ። ምን ነበረው ጌታ? ልማድ ነበረው። የት የሚሄድ? እንደው መቅደስ ብቻ ሳይሆን የሚሄደው ወደ የት ይሄድ ነበር? ወደ ምኩራብ ይሄድ ነበር። እቺን ሚስጥር ለዋራችሁ ስለፈለኩ እና እንደ ልማዱ ወደ ምኩራብ ገባ። ሊያነብም ተነሳ። የነብዩንም የኢሳይያስ መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ እንደዚህ ይላል፣ የጌታዬ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን ሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለእውሮቹም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን መዓት የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈው ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጣና ተቀመጠ። በምኩራቡም የነበሩት ሁሉ ትኩር ብለው ይመለከቱት ነበረ። እርሱም ዛሬ ይህ መጽሐፍ በጆራችሁ ምን አለ? ተፈጸመ አላቸው ይላል። ሙሉ ምዕራፉን ስታነቡት ከዛ እናንተ ድንቅና ተአምርን እስኪ በሌላ እንደምታደርገው ምን በል በዚህም አድርግ ትሉኛላችሁ ብሎ ምሳሌውን አወጣ ተናገረና ግን ምንም ምልክት አላደረግላችሁም ሲል ሰዎቹ በጣም ተናደዱና ይዘው ከገደል ላይ ለመወርወር ይዘውት መወርወር ፈለጉ። ግን ከእጃቸው ምን አለ ሄደ ይላል። ሐሳቡን ማሰሪያ ነው መሰጣችሁ። ግን እንደ ልማዱ ወደ ምኩራብ ሲሄድ የዚህኛው የምኩራብ አካሄድ ምን ያለ ነው? ለየት ያለ ነው። እና ሄዶ ሲቆም ጥቅሉልን ሲሰጡት ደግሞ ስለማን የሚዋራው ነው? በምኩራብ ውስጥ ህግና ስርዓት አለው ብያችኋለሁ። ምን አለው ብያችኋለሁ? ወንበር አለው ብያችኋለሁ። እና እንደሚብሉት ታሪክ አዋቂዎች ምኩራብ ላይ መሲሁ ሲመጣ የሚቀመጥበት ወንበር አለች አሉ። ሁሉ ምኩራባቸው ላይ ያቸው ወንበር ሰው አይቀመጥባትም አሉ። እና ሲመጣም ገና በምን ተሞልቶ ነው የመጣው? እስከ ዛሬ በተለያዩ
እንትኖች ምን ማለት ጀምሯል? ማገልገሉን ቀጥሏል። እንደ ለማዱን የመጣው ለክ የዛን ጊዜ ህንጥክ ሳነበበና ሂዶ የተቀመጠው አመኑ ጋ ነው መሲሆን በርላይ ነውና ሁሉም ምን ብሎ አየው ነው የሚለው ትኩር ብሎ አየው። ከእይታቸው የተነሳ ተነሳና ዛሬ የሰማችሁት ቃል በጆራችሁ ምን አለ? ተፈጸመ አላችሁ ማለት ምን ልላችሁ ፈልጌ ነው? እብሉ ኪዳን የተመሰረተው ምኩራብ ከመቅደሱ ውጭ ንጉሱ መጥቶ ምን ማለትም ይችላል መቀመጥም ይችላል ማለት ነው። እና ምኩራቡን በጣም አርጎ ምን ይልበት ነበር? ይጣቀመበት ነበር። ሐዋርያትም በተለያየ አቅጣጫ ምኩራብን ምን ይሉ ነበር? ይጣቀሙ ነበር። መጽሐፍ ሄደ 2 3 ክፍል ያለው ነው። በአንድ ሳምንት ለመጨረስ የምታገለውና ትንሽ 10 ደቂቃ ብሄድ ይከፋችኋል አይከፋችሁም? ልቀጥል ወይስ እንጨት እንጨት ብሏችኋል ላቆሙ? እና ይሄ ዛሬ በእናንተ ምን አለ? ተፈጸመ አብሉ አላችሁ ማለት ነው። እንግዲህ እሙክራ ውስጥ ይሄ የመስራች ተነቦ ይሄውና አተውላል። ምን የታሰሩት የሚፈቱበት አሜን ሃሌሉያ። ያዘኑት ምንም ይሉበት የሚጽናኑበት እና ሁሉም ደስ የሚሰኙበት የጌታ መገኘት ያለበት ነው ምኩራብ። በሐዋርያ ዘመን እንደዚሁ ይጣቀሙ ነበር ብያችኋለሁ። በሁለት አቅጣጫ ይጣቀሙ ነበር። አንደኛው መቅደስ ነው፣ ሌላኛው ደግሞ እነሱ የፈጠሩት ደግሞ ሌላ የቤት ህብረት ነበራቸው። በሐዋርያት ደግሞ የተፈጠረው ምንድነው? ከክርስቶስ ቀጥሎ እነሱ ተረኛ ሆኖ በሚያገለግሉበት ጊዜ መቅደስ ያገለግላሉ። ሶስት ነገር ያደርጋሉ። በቤተ መቅደስ ምን ይላሉ? ያስተምራሉ፣ ይሰብካሉ፣ ይፈውሳሉ፣ አጋንንት ያወጣሉ። ከዛ ደግሞ በቤታቸው ደቀ መዝሙርነትን ያሰለጥኑ ነበር። ሁል ጊዜ የሚመጣው ሰው መቅደስ የሚመጣው ሰው ይፈወሳል፣ ይድናል። ወዴት ይላካል? ወደ ቤት ህብረት ይላካል ማለት ነው። አንዳንድ ጊዜ ማዕዳቸውን በአንድ ላይ ይቆርሱ ነበር ሲባል አንድ ጊዜ 3000 ሰው ዳነ። የሚያስተነግድ መሬትም እርሻም የላቸው። ግልጽ ነው። ግን ገንዘባቸውን አውጥተው ምን ይሉ ነበር? ሁሉም በአካባቢያቸው የሚገባቸውን ነገር ይወስዱ ነበር። ስለዚህ የቤት ህብረትን የጀመሩት ደግሞ እነማን ናቸው? ሐዋርያቶች ናቸው። ይቺ በኢየሩሳሌም በነበሩ ጊዜ ነው። እንግዲህ ኃይል በመጣ ጊዜ በየት ነው የተባሉት? በኢየሩሳሌም፣ በየት? በይሁዳ፣ በሰማርያ እስከ ምድር ዳርቻ ብሎ ሲላቸው በሚሄዱበት ስፍራ ሁሉ እነ ጳውሎስን ብትመለከቱ መጀመሪያ የሚሄደው ምን ፍለጋ ነው? በሄደበት ሀገር ሁሉ ምኩራብ ፍለጋ ነው የሚሄደው። ምኩራቡ ላይ ይጀምርና ከዛ ጀምሮ ነው ምንን ወንጌልን መስበክ የሚጅለው። እንደውም አንድ ጥቅስ ማስታወሰውን ልንገራችሁ። በኤፌሶን መጽሐፍ ላይ ሲሄድ እንዴት ነው ሲሉ የጌታን ተቀበለናል አሉ፣ ተጠምቀናል አሉ። እሺ መንፈስ ቅዱስን ተቀበላችሁ ወይ አላችሁ? አይ አልተቀበልንም አሉ። እጁን ሲጭንባቸው 12 ነበሩ ምን አሉ ይላል? ተቀበሉ ይላል። በኋላ ለሶስት ወር ያህል ጊዜ እዛ ምኩራብ እየሄደ ምን ይል ነበር? ያስተምር ነበር። ያልተቀበሉት ግን ሲያስቸግሩት ደቀ መዝሙር አፍርቶ ይዟቸው ወጣ ይላል። ስለዚህ ራሱ ምን ጀመረ? ህብረት ጀመረ ማለት ነው። ስለዚህ ምኩራብን እነሱ እንደምን ይጣቀሙበት ነበር? ምኩራብ ይጣቀማሉ፣ ወንጌልን ይሰብኩበታል። ከዛ ሲገፋቸው ወጣው ህብረትን ያደራጃሉ ማለት ነው። በሐዋርያት ዘመን ስደት ሲጀምር የመጀመሪያው ግርፋት ማስጠንቀቂያ ነው የመጣው። እና በሐዋርያት 4 ላይ ሄዳችሁ ብትመለከቱት ዮሐንስንና ጴጥሮስን ይዘው ምን አሏቸው ይላል? ገረፏቸው። ሁለተኛ በዚህ ስም ምን እንዳትሉ ምንም ነገር ማድረግ የለባችሁም ተብለው ተከልክለው ወጡ ማለት ነው። እነሱ ግን በመቅደስም እለት በእለት በቤታቸው በእሱ ስም ምን ማለት መስበክን እና ማስተማርን አልተውም ነበረ ብሎ ይነገራል። በየት በየት ያገለግሉ ነበረ? በመቅደስም ያገለግሉ ነበር። እንደገና በየት? በቤት ህብረትም ያገለግሉ ነበር። ይሄ ማስፈራራት ለየና ወደ ግድያ ያደገ። ስለዚህ መጀመሪያ ማንን ገደሉ? ያዕቆብን ገደሉ።
ከዛ አይሁዶች እንደ ተደሰቱ ሲያይ ደግሞ ሄሮድስ ማንን አሰረው? ጴጥሮስን አሰረው። ጴጥሮስን ሲያስረው በማርቆስ ቤት በማርቆስ እናት ቤት ብርቱ ጸሎት ምን ይልመም? በየት ነው ያልኳችሁ? በመቅደስ አላልኩ። በማርቆስ እናት ቤት ነው ያልኳችሁ። እና እግዚአብሔር ጸሎታቸውን ሰማ እና ለሊት መጥቶ ጴጥሮስን ከምን አወጣው? ከስር ቤት አወጣው ማለት ነው። እና የውጭ ሁሉ እስተሚያልፍ ድረስ ህልም ወይም ራእይ የሚያይ ነበር ይመስለው እና ወደ ማስተዋሉ ሲመለስ እንዴ እውነት ምን ብያለሁ? ነፃ ወጥቻለሁኝ አለና ወዴት ነው ሄደው? ወደዚህ ወደሚጸልዩበት ቦታ ነው ሄደው እና ሲያንኳኳ ሮዲ መጣች። ታሪኩን ለማሳጠር ነው። ስታይ ውስጡ ነው እኔ ነኝ አላት። እንደ ከደስተዋ በዛት ሄዳ ጴጥሮስ መጥቷል አለቻቸው። እጂ እብድ እሱን ምን አሉ። አረ እንደው ስትላቸው ሲመጡ ያንኳኳል። አይ ይሄ ምንድን ነው? መልአኩ ነው የሚጠብቀው መልአክ ነው። አረ እኔ ነኝ ክፈቱልኝ፣ ድምፁን ቀስ አድርጎ ማለት ነው። ወጣና ታሪኩን ሁሉ ነገራቸው። እንዲህ አላቸው ለያዕቆብና ለወንድሞቹ ምን በሉት እ ንገሯቸው ብሎ እሱ ወደ ሌላ ስፍራ ሄደ ይላል። እንግዲህ ምን አላቸው ማለት ነው። ይሄዱ አሁን ሲነቃ በዛን ጊዜ ፕሮግራም ይደረግበት ማርቆስ እናት ቤት ይሄዱ። ስለዚህ ከመቅደሳቸው አልፈው የሚገናኙበት ህውም የሆነ ግልጽም የሆነ ምን ነበራቸው? ቦታ ነበራቸው። ያ ቤተ ህብረት ይባላል፣ ወይንም ቤተሰብ ህብረት፣ ወይንም በዚህ ደግሞ በእኛ አባባል ደግሞ መጽሐፍ ቅዱስ ጥናት ብለን የምንለው አይነት ነው። በዚህም ዘመን እኛ ይሄንን ነው የምናደርገው። ቤተ ክርስቲያን አለን። ከቤተ ክርስቲያናችን ያለፈ ምን እናደርጋለን? ባይብል ስተዲ እናደርጋለን። በቻይና፣ በኮሪያ፣ በኮሎምቢያ ይሄ ህብረት በአሁኑ ዘመን ትልቅ ስራ እየሰራላቸው ያሉ ናቸው። ቻይና ውስጥ ወደ 30 ሚሊዮን የሚሆኑ ቤተ ክርስቲያን በግልጽ የሚሰሩ ናቸው። ከአብዮቱ ጋር ተስማምተው 97 ሚሊዮን 200 ሺህ የሚሆኑ አባላት ደግሞ በስውር ከሱ ጋር አንስማማም ብለው በስደት የሚያመልኩ ናቸው። እና አገልግሎታቸው ሁሉ በቤት ውስጥ ነው፣ በቤተ ህብረት ውስጥ ነው። እምንንቀው አይደለም ልላችሁ ፈልጌ ነው። በኮሪያ በትንሽ ነገር ጀምረው ዛሬ ትልቅ ደረጃ የደረሱት በምንድን ነው? በቤት ህብረት ነው። የሙሉ ወንጌል ቤተ ክርስቲያን ማለት ነው። በኮሎምቢያ ኮሪያ ላይ የሚካሄደውን ነገር አይቶ G12 የሚል የፈጠረው ከነሱ ጋር ሂዶ በደንብ ሰልጥኖ አይቶ መጥቶ ነው። ኮሎምቢያ በጣም ተጠቅሟል። በተለያየ ሀገርም G12 እየተባለ ያልተከፈለ ሰው የለም። ይጠቀምበት አይጠቀምበት አላውቅም። በእኛ ታሪክ ደግሞ ካሉት አብያተ ክርስቲያናት በተለይ እኛ የምንኖርባት ሙሉ ወንጌል በዚህ ምን ያለች ነበረች? የታወቀች ቤተ ክርስቲያን ነበረች። ከጀመረችበት በ60ን በለው በ50ን በለው እስከ 88 ዓመተ ምህረት ድረስ የምትጠቀመው በምን ነበረ? በቤት ህብረት ነበረ። አገልጋይ እንደ ውድ ምድርቱን የሚያጠለቀልቅ አገልጋይ የሚወጣው ከየት ነበር? ከቤት ህብረት ነበር። ልክ አደባባይ ስንወጣ ይህ ነገር ለምን ያል ነው? ይሄ ውድቀቷን ነው የምነግራችሁ። ለምን ስትል ማስተዋቂያ ላይ እሁድ እሁድ ቀርበው የሙሉ ጊዜ አገልጋይ መስጠት የምትፈልጉ ብለው መናገር ጀመሩ። ያን ጊዜ ነበር መንቀት የነበረባቸው። ምክንያቱም ሰው ሁሉ የሚያድገው የት ነበር? እቤት ህብረት ውስጥ ነበር። ብዙ አገልጋይ የሚወጣው ከቤት ህብረት ውስጥ ነበር። እና አሬር ጥላሁን እነዚህ የምትሏቸው ሁሉ የወጡት ከቤት ህብረት ውስጥ ነው። አደባባይ ላይ መሳተፋችን መልካም ነው። ከዚህ ቤተ ክርስቲያን ትኩረት አድርጋ እንድትሰራበት መመክረው ላለፉት 25 ዓመት ይህን አገልግሎት አገልግየዋለሁ። 18 ዓመት ትሬት እጃለሁ። አሁንም እንደነገርኳችሁ የማያውቁበት ሀገር ሂዶ መለፈለፍ ብዙ አይመቸኝም። ግን የሚያውቁ ይስላሉ። ደሴ 8 ዓመት ሳገለግል ቤተሰብ ህብረት በጣም በተሳካለት በጣም ላስቃችሁ 86 ዓመተ ምህረትን የጀመርኩት አገልግሎት የዓመቱ ምርጥ ተብዬ በተሸለምኩት መጽሐፍ ቅዱስ ነው እስታሁን ማገለግለው። አሜን ሃሌሉያ። ምን እንደሚል ላንብብላችሁ።
ለወንድም ስንታየው ከበደ ይላል። በ1986 አም በግሩፕ አገልግሎት ላሳዩት ትጋት በጌታ ፍቅር የተሰጠ ማስተዋሻ 1987 ጌታ ይባርክ ይላል። የህብረቱ መሪ ያቆታል ታደሰ በጋዝ ይባላል። እና አንደኛ ለወጣው መጽሐፍ ቅዱስ ነው የሰጠው፣ ሁለተኛ ለወጣው የመለሰ ወጉ መጽሐፍ እንደሆነ ትዝ ይለኛል፣ ሶስተኛ ለወጣው ደግሞ ነጸብራቅ ይሁን ህይወት መጽሔት ይሁን የተሰጠው። የመጀመሪያ አገልግሎቴ ነው የእግዚአብሔርን ቃል ማገልገል የጀመርኩት መማር የጀመርኩት ምን ያልኩት እንዴት እንደሚጠና ምን እንደሚሆን የተሰራሁበት መጽሐፍ ቅዱስ ወይንም ቤተ ብረት ውስጥ ነው። አዎ ዛሬ ዲግሪ አለኝ። 5 አመት አሜሪካ ሀገር መጥቼ ተምሬያለሁ። አቀላቀየ መሰብከው በዚህ አይደለም፣ ባይብል ስተዲ በተማርኩት ትምህርት ነው። በየዕለቱ መጽሐፍ ቅዱስ እንዴት እንደሚጠና የታሪክ መጽሐፍ እንዴት እንደሚጠና እዛ ውስጥ ህይወቱን ኑሮውን ስለኖርኩት ለእኔ በጣም ስለ ንግግር ይቅርታ ከሆድ አምልኮ ባይብል ስተዲ ይሻለኛል። እኔ ነኝ አልኩት። የሆዱን ቸልች ግን ተው ብዬ እያስተማርኩ አይደለም። ምረጥ ብባል ግን እኔ ባይብል ስተዲን መርጣለሁ። አሁንም ሳገለግል ወንድም እስክንድር ቤት ነበር የማገለግለው። ሰነፍ ነበርኩ እንዴ? አይደለሁም። እንደ ዋልጌ ነበርኩ እንዴ? አይደለሁም። በባይብል ስተዲ አገልግሎት ውስጥ ወንጌላዊ አድማሱ ትዝካለሁ። ሰነፍ ነበርኩ እንዴ? አይደለሁም። እህት ሰባ ሰነፍ ነበርኩ እንዴ? በጭራሽ አይደለሁም። ነገርኳችሁ፣ እማያውቁት ሀገር ሄዶ ነው ጅብ አጎዛ አንጥፎልኝ የሚለው። አዲስ አበባዎቹ ጋር ደግሞ 12 ዓመት ብትመጡ እፈልጋችሁ ሰው ፊት አፌን ሞልቼ መናገር እችላለሁ። በዛ ውስጥ ብዙ ወገኖችን ጠቅሜያለሁ፣ እኔም ተጠቅሜያለሁ፣ ቤተ ክርስቲያን ማድጋለች። ብዙ ህብረቶች ተቋቁሞ ቤተ ክርስቲያን ተመስርተዋል። መገናኛ ሙሉ ወንጌል ሳገለግል ጎሎን በቤተ ብረት ይዘን ቸርቹን አለች። ጎሮ ህጄ ሳደራጅ አማኑኤል የሚባል ቦታ 30 ደቂቃ በእግር ህጄ ባይብል ስተዲ አስጠና ነበረ። አዲስ አበባ ላይ በእግር ጋሪ የማይገባው ታክሲ የማይገባው ባጃጅ የማይገባው በእግር ነው የሚኬደው። እዛይ ዛሬ ቤተ ክርስቲያን ሆናለች። ምን ልላችሁ ፈልጌ ነው፣ በህብረታችን በቤታችን አካባቢ ብንደራጅ አካባቢያችንን መውረስ እንችላለን። የቤተሰብ ህብረት የቤተ ክርስቲያንን ተልእኮ ምን መባያ ነው? ማስፈጸሚያ ነው። ተልእኮው ምንድን ነው? የቤተ ክርስቲያን ተልእኮ ምንድን ነው? እንግዲህ ሂዱ ወንጌልን ለምን ሁሉ ለፍጥረት ሁሉ ስበኩ። ሂዶ ለመስበክ ደግሞ ከዛ በኋላስ በአብ በወልድ ወንፈስ ቅዱስም እያጠመቃችኋቸው ያዘዛችሁንም እንዲጠብቁ አብራችሁ ይችን ያዟት እያስተማራችኋቸው እየዘለን ተቸግረናል። ምን እንዲሉ ያዘዛችሁንም ምን እንዲሉ እንዲጠብቁ የሚለውን እንዳትዘሉት አደራችሁን። መጠበቅ አቅቶን ነው፣ ትምህርቱን እየተማር ነው አንጠብቀውም። ስለዚህ ፉርሽ ነን፣ መጠበቅ አለብን። የተማርነውን መጠበቅ አለብን። ለምሳሌ ዛሬ ስለ ህብረት የሰጠኋችሁን መጠበቅ አለባችሁ፣ አለበለዚያ ትጠየቃላችሁ። እኔ ዳይን አውጥቻለሁ። ስለዚህ እንዲጠብቁ ምን እያላችኋቸው እያስተማራችኋቸው ምን ያርጓቸው ደቀ መዛሙርቴ አድርጓቸው ብሎ ተናግሯል። ስለዚህ ቤተሰብ ህብረት ወይም መጽሐፍ ቅዱስ ጥናት ህብረት የምናደርግበት የቤተ ክርስቲያን ምን መባያ ነው? ተልእኮ መፈጸሚያ ነው። አሁንም አገልግሎት ከአገልግሎት ከፍ ዝቅ ማድረግ አይደለም። ተጠንቀቃችሁ ስሙኝ። መዘምራን ብትሄዱ አገልግሎት ሂሳብን አስባችሁ ነው የምትሄዱት የምታገለግሉት። ጸሎት ብትሄዱ ምን ለማለት ነው? ለመጸለይ አስባችሁ ነው የምትሄዱት፣ በጸሎት ለማገልገል ነው። ሽማግሌ ብትሆኑ ለመምራት አስባችሁ ነው የምትሄዱት። ዲያቆን ብትሆኑ ብዙ ነገር ለማገልገል አስባችሁ ነው የምትሄዱት። ይሄ ከቤተ ክርስቲያን በጣም የተለየ አገልግሎት ዘርፍ ነው። ምን ነው ቢባል ሽማግሌ መውጣት የሚችለው ከባይብል ስተዲ፣ ዲያቆን መውጣት የሚችለው ከባይብል ስተዲ ነው። መዘምራን መውጣት የሚችለው ከባይብል ስተዲ ነው። ጸሎት ጓድ መውጣት የሚችለው ከባይብል ስተዲ ነው። ይህን አገልግሎት ሊሸፍን የሚችል ቤተ ክርስቲያን ውስጥ የለም። የሁድ አምልኮ ሊሸፍነው አይችልም። ደፍሬ ነው የምነግራችሁ። አዎ ሰባኪ ነኝ፣ አዎ ዘማሪ ነኝ፣ ሌላም አገልግሎት አገለግላለሁ። ግን ይሄ ቤተ ክርስቲያን በሙሉ ሁና እንድትሄድ የሚያደርጋት ነው። እነዚህ ሁሉ መውጣት ይችላሉ። አገልጋይ ማፍራት ይቻላል። ጌታ ኢየሱስ የተባረከ ይሁን። ስለዚህ
ወደፊት ቤተክርስቲያን በመታዘጋጅልን ነገር ምን ለመሆን እንዲህ አይነት ብረት ውስጥ ገብተን ምን ለማለት ለማገልገል ለመሰራት ለመስራት ለማነጽ ለመስጠት ምን ለማለት ለመቀበል ባይብል ስተዲ ውስጥ እንደዛ አይነት ነው። የራሱ ልክ እንደ ምኩራቡ ህግ አለው መሪ አለው ምን አለው እንዳልኳችሁ ባይብል ስተዲም ወይንም የቤት ህብረትም የራሱ የሆነ ስርዓትና አካሄድ አለው። ትንሿ ቤተክርስቲያን አንድ ህብረት አድጎ ቤተክርስቲያን መሆን ይችላል። ብዙ ነገር መሰራት ይችላል። አዲስ አበባ ውስጥ በአንድ ቀጠና ሁለት ብቻ አይደለም እንደዛ ይሆኑት። 22 ሲመሰረት በቤት ህብረት ነው። ገርጅ ሙሉ ወንጌል ሲመሰረት በቤት ህብረት ነው። ላምበረት ሙሉ ወንጌል ሲመሰረት በቤት ህብረት ነው። መገናኛ ሙሉ ወንጌል ሲመሰረቱት በቤት ህብረት ነው። እንደነገርኳችሁ በዛ አካባቢ ያሉት ትላልቅ ቸርቾች የተመሰረቱት መነሻቸው ምን ነው? ቤት ህብረት። ስለዚህ አንናቀው አሜሪካ ላይም ልክ እንደዛው ማድረግ እንችላለን። እዛ የነበርን ሰዎች ነን። የዛን ጊዜ የሰራብን ጌታ ዛሬ ምን እንለዋለን? እናመልከዋለን። በቤት ህብረት ውስጥ ያልተጽናና ያልተፈወሰ ያልተረዳዳ የለም ወገኖቼ። እንደነገርኳችሁ በብዙ ነገር ምን እንደጋገፍበት የቤተሰብ ህብረት ነው። እኔ ቤተ ህብረት ተብሎ ከመጣራ እንደውም ቤተሰብ ህብረት ተብሎ ቢጣራ ደስ ይለኛል። ምክንያቱም ምኖች ናቸው? ቤተሰቦች ናቸው። በአንድ ወቅት አዲስ አበባ መጥቼ ለህቴ ሰርግ መደገስ ፈለኩኝ። ገንዘብ ይዤ ሰው አጣሁ። ከአሜሪካ የተላከ ዶላር ይዤ ሰው አጣሁ። እማቀው ሰው የለኝም። ያሳለፍኩትን ስቃይ እኔ ነኝ የማውቀው። ሹካ ማንካ ሁሉ ተከራይች ሁሉን አድርጌ ግን እንደ ክርስቲያን እንዴት ብዬ እንደ ደስ ይውል አድርግ ማለት ነው። ወገኖች ብዙ የሚያስፈልገናል። ምንረዳዳበት ምንደጋገፍበት ብዙ ነገሮች አሉ። በመሰከራችሁ ብዙ ቀን ላውላችሁ እችላለሁ። ግን እላችኋለሁ የእግዚአብሔር የክብር መገኛ ነው። የምንሰራበት ነው። የምንሰራበት ነው። ህብረታችን ምናድስበት ነው። ምንተሳሰብበት ምንቀናጅበት ነው። ቁመን እንጸልይ እስቲ። እንግዲህ ቀኑ ሲደርስ አብዘታችሁ ይሄንን ምን በሉት አድርጉት ይላል። ከወንድማችን ጋሽ ወንድሙ ጋራ እንጸልያለን። ስለመጣው ስለ እግዚአብሔር ቃል እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር በዚህ ቤተክርስቲያን ውስጥ መስራት ፈልጓል። እግዚአብሔር የተመሰገነ ይሁን። በተለይ ከቅርብ ጊዜ ወዲህ በተለያየ መልክ እግዚአብሔር መልክቶችን ወደኛ እያመጣ ያለበት ጊዜ ነው እና በእውነት ለእግዚአብሔር ቃል ምላሽ ልንሰጥ ይገባናል። ወገኖቼ እግዚአብሔር የተመሰገነ ይሁን። እውነት ነው ስንትሽ እንዳለው ባለፉት የመከራ ዘመናት በኢትዮጵያ ያለችው ቤተ ክርስቲያን በዛ መከራ ውስጥ ያለፈችው በቤት ውስጥ ባሉት ህብረቶች ነው። በቤት ውስጥ በሚደረጉ ጸሎቶች ነው። ሌሊት በማለዳ ማንም አየን አላየን ሳይባል ሌሊት እየተወጣ በር ተዘግቶ የሚጸለየውን ጸሎት ነው ያስታወሰኝ ስንትሽ ሲናገር። እነዛ እንባዎች አፍርተው ዛሬ ብዙዎች በጌታ ወደ እግዚአብሔር መንግስት የመጡበትን ሁኔታ እናያለን። ያን ጊዜ ስናነባ ግን እውነት አይመስልም ነበረ። ግን ያ ሁሉ ነገር አልፎ እግዚአብሔር ባለ ፍሬዎች አድርጎናል። ብዙዎች ወደ እግዚአብሔር መንግስት ሲመጡ አይተናል በደብረ ዘይት ውስጥ በእውነት። እና ያንን ዘመን እግዚአብሔር እንዲመልስልን ልንጸልይ ይገባናል። እውነት ነው። እና ቤተ ክርስቲያን የሰፋችው ቤተ ክርስቲያን ያንን የክፉ ዘመን የተሻገረችው በቤት ውስጥ ባለችው ቤተ ክርስቲያን ነው። ይህ የቤት ህብረት ያስፈልገናል። በዚህ ህብረት ውስጥ እንዲህ በየእሁዱ በምናደርገው ነገር ብዙም እንትንም የምናደርገው ነገር አይደለም። ግን ያ በቅርበት ህይወትን የምንከፋፈልበት አለ አይደል? እያንዳንዳችን በአካል ውስጥ ያለንን ድርሻ የምናከናውንበት ስፍራ ስለሆነ በእግዚአብሔር ቃል በእውነት እንደመጣልን እንደ እግዚአብሔር ቃል ይህንን ልናደርግ ይገባናል። እግዚአብሔር የተመሰገነ ይሁን። ጌታም ደግሞ ይህንን ነገር ያደርግልናል። እግዚአብሔር መልካም ነገር ያደርግ ዘንድ የታመነ አምላክ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ በዚህ ቃል ላይ ሆነን እንጸልያለን ወገኖቼ።
ደግሞም ጌታ ይህንን ነገር ወደ ተግባር እንድናመጣ እግዚአብሔር ይህንን ነገር በመካከላችን እንዲያበዛልን እንጸልያለን። ጌታ ይባርካችሁ፣ እንጸልያለን። እግዚአብሔር አምላካችን፣ እግዚአብሔር መድኃኒታችን ሆይ በዚህ ማለዳ እግዚአብሔር አምላካችን ሆይ በቃልህ ወደ እያንዳንዳችን ስለመጣ እጅግ አድርገን እናመሰግንሃለን። አቤቱ እግዚአብሔር አምላካችን ሆይ እነሆ ምርኮን የምናስመልስበት ዘመን ላይ ጌታ ሆይ ስለመጣህን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ምርኳችንን ልታስመልስልን ጌታ ሆይ ምርኳችንን እንደገና እግዚአብሔር ሆይ እያንዳንዳችን ልናስመልስ እንደሚገባን እንድንንቀሳቀስ በዚህ ማለዳ ደግሞ በቃልህ እውነት ወደ እኛ ስለመጣህ እግዚአብሔር ሆይ እናመሰግናለን። አቤቱ ጌታ እግዚአብሔር አምላካችን ሆይ በተለይም በዚህ ጊዜ እግዚአብሔር አምላካችን ሆይ በእውነት እነሆ እግዚአብሔር አምላካችን ሆይ በባሪያህ በኩል እንዳመጣኸው ቃል እንዲሁ ጌታ እግዚአብሔር ሆይ በየቤቶቻችን ተገናኝተን እግዚአብሔር ሆይ ተሰባስበን ጌታ እግዚአብሔር አምላካችን ሆይ በአንድነት በፊት እንድንሆን ጌታ እግዚአብሔር አምላካችን ሆይ በሮችን ስለምትከፍት ጌታ ሆይ እናመሰግንሃለን። አቤቱ ጌታ እግዚአብሔር አምላካችን ሆይ በቀደመችው ቤተ ክርስቲያን ጌታ ሆይ የነበሩ ቅዱሳን በአንድነት ጌታ ሆይ በየጸሎቱ የእግዚአብሔርንም ቃል በመካፈል ይተጉ እንደነበረ ከዚህም የተነሳ በአካባቢያቸው እንኳ ተጽዕኖ እስከሚያመጡ ድረስ ትልቅ ነገር ጌታ ሆይ በቀደመችው ቤተ ክርስቲያን ውስጥ እንዳደረግ ዛሬም ደግሞ እግዚአብሔር አምላካችን ሆይ በዚህች ቤተ ክርስቲያን ውስጥ ጌታ ሆይ ይህንን መልካም ሥራ እንደገና ስለምትሠራ እንደገና ይህን ሥራ ስለምታነቃቃ ስለምታነሳሳ ጌታ ሆይ እጅግ አድርገን እናመሰግናለን። አቤቱ ጌታ ሆይ ወንዶች ልጆችህን አክስ፣ ሴቶች ልጆችህን አክስ። አቤቱ ጌታ እግዚአብሔር አምላካችን ሆይ እነሆ መንፈሳችንን ታነሳሳ ዘንድ መንፈሳችንን ታነቃቃ ዘንድ በዚህ ጊዜ ጌታ መንፈስ ቅዱስ ሆይ እንጸልያለን። እርዳን እኔ ጌታ ሆይ እነሆ ቤተ ክርስቲያንን አግዝ፣ ወንድሞቼን አግዝ፣ እህቶቼን አግዝ። እግዚአብሔር አምላካችን ሆይ እንደ ተናገርከን እንዲሁ የምናደርግበትን ጸጋ ለባሪያዎች ልቀቅልን። አቤቱ እግዚአብሔር አምላካችንና መድኃኒታችን ሆይ እነሆ በዚህ ጊዜ እግዚአብሔር አምላካችን ሆይ ስለ ወንድማችን ስንታየሁ እናመሰግናለን። በዚህ ማለዳ ጌታ ሆይ በባሪያ በኩል ስለመጣው ቃልህ እጅግ ስምህን ከፍ ከፍ እናደርጋለን። አቤቱ ባሪያህን ባርከው፣ ባርከ ለበረከት አድርገው። እስከ ዛሬም ከሰራህበት ከተጠቀምክበት በላይ አብዝተህ በባሪያህ ትጠቀም ዘንድ እንጸልያለን። ያንተ ቅባት በእጥፍ በባሪያህ ላይ ይጨምር ጌታ ሆይ ባሪያህን በአገልግሎቱ በሕይወቱ በኑሮ በነገር ሁሉ ባርከው፣ ባርከ ለበረከት አድርገው። ጌታ ሆይ ለብዙዎች የሚተርፍ የኔ ጌታ ሆይ ጸጋን በውስጡ ታበዛ ዘንድ ጌታ ሆይ እንጸልያለን። አቤቱ እግዚአብሔር አምላካችንና መድኃኒታችን ሆይ እኛንም ባሪያዎችን ጌታ እግዚአብሔር ሆይ ባሰማራህን ቦታ እንደሚገባ በፊት እንሆን ዘንድ እርዳን። አቤቱ እግዚአብሔር አምላካችን ሆይ ነው ጌታ ሆይ አንተ ልትመጣ በደጅ ያለበት ዘመን ነው የኔ ጌታ ሆይ። አቤቱ ጌታ እግዚአብሔር ሆይ እኛም ባሪያዎችን እናስተውል ዘንድ እርዳን ጌታ ሆይ። አቤቱ እግዚአብሔር አምላካችንና መድኃኒታችን ሆይ ከፊት ይልቅ አብዝተን እነሆ ጌታ እግዚአብሔር ሆይ እንሰባሰብ ዘንድ እርዳን የኔ ጌታ። ከፊት ይልቅ አብዝታችሁ ተሰባሰቡ እንዳልክ ጌታ ሆይ መሰብሰባችንን አንተው እንዳልክ ጌታ ሆይ አቤቱ እግዚአብሔር ሆይ አብረን እንድንሰባሰብ አብረን የሕይወትን ቃል ጌታ ሆይ እንድንከፋፈል አቤቱ ባሪያዎችን እርዳን ጌታ ሆይ። አቤቱ ጌታ ሆይ ተገጣጥመን ጌታ ሆይ የቤትህን ስራ የምንሰራበትን ጸጋ ለባሪያዎች ልቀቅልን። እግዚአብሔር አምላካችን ሆይ እያንዳንዳችን ባስቀመጥከን ስፍራ ጌታ ሆይ ኦ እግዚአብሔር አምላካችንና መድኃኒታችን ሆይ በትህትና በየዋህነት ከአንተ ጋር እንመላለስ ዘንድ እርዳን። ፍለጋህን እንድንከተል ምሳሌን እንደተውክልን ጌታ ሆይ ከእኔ ይልቅ ወንድሜ ይሻላል፣ ከእኔ ይልቅ እህቴ ትሻላለች በሚል ትህትና በዚህ
ጌታ ሆይ እውነት እንመላለስ ዘንድ አቤቱ ባሪያዎችን እርዳን። በመካከላችን ፍቅርን ጨምር የኔ ጌታ፣ አፍስልን የኔ ጌታ ሆይ። እርስ በርስ የምንፈላለግበት እርስ በርስ የምንነፋፈቅበት ኦ ጌታ ሆይ ሰማያዊ ፍቅርን በመካከላችን አፍስ። ይህንንም ስለምታደርግ ጌታ ሆይ እናመሰግናለን፣ እናከብርሃለን፣ ከፍ ከፍ እናረጋለን። ተመስገን ነው። ይህን ሁሉ በፊት የምንጠይቀው ያው በሆነው ልጅ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ፣ እግዚአብሔር ፊቱን ያብራላችሁ፣ እግዚአብሔር ባርኮ ለበረከት ያድርጋችሁ። እንግዲህ እርስ በርሳችን ሰላምታ እንለዋወጥ። እንግዲህ ከተገናኘንም ቆየት ያልን አንድ ሳምንት ጊዜ ቀላል አይደለም። ትንሽ ተጫዋውተን የልባችንንም እንደዛ አድርገን መሄዱ ጥሩ ነው። በበለጠ ደግሞ በቤት ቤተ ክርስቲያን ይህንን ነገር ለማጠናከር ሁላችንም እንነሳሳ። በቅርብ ጊዜም ጌታ እንደረዳን ይህን የቤት ቤተ ክርስቲያን ጉዳይ ትኩረት ሰጥታ ቤተ ክርስቲያን ትሰራለች። ጌታ ይባርካችሁ። ተባረኩልኝ።